መዝናኛ የቅዳሜ ምሳ ሰዓት አማራጭ የሬዲዮ የመዝናኛ ፕሮግራም ስራት ፕሮሞሽን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1 ጋር በጋራ የሚያቀርበው ልዩ የመዝናኛ ፕሮግራም ዳሜ ከ6 እስከ 8 ሰዓት በኪነ ጥበብ በአካል ጉዳተኞችና በማህበራዊ ጉዳዮች ላይ አትኩሮ የሚቀርብ ልዩ ጣዕም ያለው ፕሮግራም አፋጭ መዝናኛ በርና እረኛውን በለው ከብቶቹ ይበተናሉና የሚል ስልት ይመስላል። የኢትዮጵያን የሞራል ልዕልና ጣሊያኖችን እጅግ የሚያበሽክ ከመሆኑም በላይ ሆደ ገቦቹ አስካሪሶች ቶሎ እንዲያፈገፍጉ የሚያደፋፍር ስለነበር የጦርነቱ አንድ ትልቅ ስልት እንደነበር ይገመታል። አሳዛኙ ነገር በጦርነቱ ድል ቢገኝ አስካሪሶቹ የድሉ ባለቤት አይሆኑም። ድሉ የጣሊያንና የጣሊያናውያን ብቻ ይሆናል። እነርሱ በገንዘብ የተገዙ እንጂ ጠበንጃው መድፉ ጥይቱ ወይም ቃው ከመያጓጉሱት አጋሳሶች እንዳንዱ ናቸው። በጦርነት ወቅት ቢሞቱ ለሀገር ለጻነት ለወገን ክብር ለራስ ማንነት የከፈሉት ዋጋ ባለመሆኑ የሰማዕትነት ክብር የላቸውም። የሞቱት ለሆዳቸው ነውና ሆድ ደግሞ ካፈር ተሰርቶ ወደ አፈር ሊመለስ የሚገባው ትቢያ ነውና ታሪክ ብሎ ነገር የለም። ሬመንድ ዮናስ የተባለ ታሪክ ጻፊ ስለ አድዋ ድል በጻፈበት መጽሐፉ ዘ ባትል ኦፍ አድዋ የመጀመሪያውን የአድዋ አካባቢ ጦርነት ሲዘግብ ይህ ጦርነት የኢትዮጵያ ዕጣ ፈንታ የሚወስን ብቻ ሳይሆን የአፍሪካ ዕጣ ፈንታ ጭምር ነበር ካለ በኋላ በዚህ ግንባር በአፍሪካውያን የሚመሩ አፍሪካውያን በጣሊያን የሚመሩ አፍሪካውያንን የተፋለሙበት ነበር ይላል። ድሉ በአፍሪካውያን ለተመሩት አፍሪካውያን ማለትም ኢትዮጵያውያን ሲሆን በህይወት የተረፉትም የድሉ ባለቤት የሞቱት ደግሞ የድሉ ሰማዕት ሆነው ዘላለም ይዘከራሉ። ምስጋና ለጀግኖቹ አባቶቻችን እንላለን። እንዴት ናችሁ? የት ናችሁ? ጣፋጭ መዝናኛ የሬዲዮ ፕሮግራማችን ተጀመረ። በመላው ዓለም በፌስቡክ በሀገራችን ደግሞ በሬዲዮ በመላው ሀገሪቱ ማለታችን ነው በኤፍኤም አዲስ 97.1 ላይ እየተደመጥን እንገኛለን። ለሁለት ሰዓት አብረናችሁ ልንውል አብረናችሁ ልንቆይ ስቱዲዮስ ተገኝተናል። ሙባረክ አሊና ገድለ ሚካኤል አበበ ቀደም ሲል እንግዲህ ያስካሪስ ህይወት ብሎ ከጻፎ ሰበዝ አለማየሁ ዋሴ ሸቴ ከሱ መጽሐፍ ላይ ቀንጭበን ነው ለመንደርደሪያ ለመግቢያ ለመጀመሪያ ያደረግነው። ሳት ጨርስልኝ መሰለኝ ሚል አንድ አጭር የዶክተር አለማየሁ ዋሴን ታሪክ ይሄ በ83 ዓመተ ምህረት ዩኒቨርሲቲ ለዘመቻ ተጠርቶ የነበረበት ጊዜ አለ አይደል? በዛ ጊዜ ሲነገር የነበረውን ታሪክ የሰባት ቀን መሰለኝ ታሪክ አጋርቶን በፌስቡክ ማህበራዊ ድረገጽ እጅግ በጣም ለሊት ነበር ያዳመጥኩትና ለሆነ ሰዓት ይዞኝ ልም ያለ የሚያስገርም ታሪክ ነበረው። ዶክተር በጣም እናመሰግናለን። አዎ ወደፊትም እንግዲህ ሰዓት ካለን አንድ ሌላ ታሪክ ደግሞ ጨመር እናረግላችኋለን ለአድማጮቻችን የምሳ ሰዓቱን ለማዋዛት ቅዳሜ እኛም ብለው ጆሮአቸውን ላዋሱን ለውድ አድማጮቻችን። ክቡራትና ክቡራን በድጋሚ እንዴት ናችሁ? እስከ 8 ሰዓት በሚኖረን ቆይታ ስቱዲዮ ውስጥ ባለመሆናችን አስቀድመን ይቅርታ እንጠይቃለን። ቀደም ሲል የተቀረጸ ስለሆነ በ0921228828 ላይ ደውሉልን፣ ቴክስት አድርጉልን፣ አስተያየቶቻችሁን እንቀበላለን። ለሳምንት ደግሞ በቀጥታ ስርጭት ይሄንኑ ለእናንተ እንገልጻለን። ግን ታዲያ ከስቱዲዮ ውጭ በመሆናችን ምክንያት ዛሬ ከሚኖሩን የሁለት ካርድ ሽልማቶች ይልቅ 20 የዛሬ ምሽት የሚሊኒየም አዳራሽ የኮንሰርት ትኬት ለመሸለም ተዘጋጅተናል። ስለዚህ ውድ አድማጮች የትም አትሄዱ ማለት ነው። የትም አትሄዱ ከኛ ጋር ናችሁ ማለት ነው። ሳምንቱ እንዴት አለፈ ሙቤ? ሳምንቱ አሪፍ ነበር። ያው የተማሪዎቻችንም ሁኔታ በመልካም እድል ሸኝተናቸው ነበር። አንዳንድ የተፈጠሩ ነገሮች ቢኖርም ፈተናው ግን በሰላም ተጠናቀቀ። አሁን ደግሞ ቀጣዩ ፈተና ተጀምሯል። ሐዋሳ የነበረው የድልድይ መደርመስ እጅግ በጣም አስደንግጦ ነበረ። አንዳንድ ደግሞ ሴት እህቶቻችን እንደዚሁ በመፈተኛ አካባቢዎች በሚሄዱበት ጊዜ እንደወለዱ ሰምተናል። ለእነሱ ትምህርት ሚኒስቴር አማራጭ የተሻለ መንገድ ፈጥሯል በሚቀጥለው ዓመት እንዲፈተኑ። ሌሎች ጥቂት አደጋዎች ከመድረሳቸው በስተቀር ፈተናው በጥሩ ሁኔታ እንደተጠናቀቀ ሚኒስቴሩ ገልጿል። አዎ አንፈተንም ብሎ የወጡ የተወሰኑ ተማሪዎችም ነበሩ። እንግዲህ ለነሱ ደግሞ ትምህርት ሚኒስቴር ምንም አይነት የድጋሚ እድል እንደማይሰጥም ተናግሯል። ቀደም ሲል የዓለም ወርቅ ጀምበሩ ሙዚቃ እንዴት አገኘው? ኢትዮጵያን አሳየችን እኮ
በደም ነው የምትታየው በሙዚቃ ኢትዮጵያ አበብራህንም ራሱ እንደ ወይን የሚጣፍጥ የዜማ ክምችት ነው ወለት የምረኝ በጣም አሪፍ ሙዚቃ ነበር አልማጮችም እንደወደዱ ተስፋ እናደርጋለን ፋና ላምሮት ካወጣቸው አሪፍ ሙዚቃዎች አንዷ መሆኗ ነው ያለም ወርቅ እሷም እንደሌሎች እንዳጠፋብን እንጂ ዘፈን ሰርታ እንትና ሰለሞን ብዙ ሙዚቃዎችን ይለቃል ሰለሞን ጥጋብ አይደል ከነሱ የፋና ላምሮት ቲም አዎ ብዙዎቹ አንዳንድ ሙዚቃ እኮ ሰርተዋል የዮናታን ይቆጨኛል አዎ ዮናታን ንብረት የሚጀምራል አዎ ያትናቹ እንዴትናቹ ጣፋጭ መዝናኛ የሬዲዮ ፕሮግራማችን እንደቀጠለ ነው እስከ 8 ሰዓት እንቆያለን በርካታ ዝግጅቶች አሉን በሁለተኛነት የምንጋብዛችሁ ሙዚቃም ለየት ይላል በቅርብ ይወጣ ነው ብርሃነ ገብረስላሴ ይባላል የብርሃነ ሙዚቃ ሰማው አዎ ሰማው በጣም ደስ ይላል በጣም ያሳዝናል ብዙ መልእክት አለ ግን እንዴት ነው ሙዚቃው የተለየ መልእክት አለ አዎ ብርሃነ ባጋጣሚ የወለደው ልጅ አይነስውር ነው ብርሃነ ራሱ አይነስውር ነው እንደምታውቀው እና ግን ጠንካራ ያለ መልእክት እንዲሆንን እንበረታለን ምንም ችግር የለም የተለየ ለውጥ የለም የሚያስገርም አይደለም ማለት ሙዚቃ ነው የሰራው ብርሃን በሚቀጥለው ሳምንትም የፕሮግራማችን እንግዳ ነው ስለዚህ ቀድሞ ዘፈኑን ቀብድልኮልናል ማለት ነው ሊባል ይችላል አድማጮቻችን ሙዚቃውን እንጋብዛችኋለን በነገር ላይ ዛሬ እንግዳ አለን ከዚህ በፊት ፕሮግራማችን ላይ ጋብዘነው ነበር ተወዳጁ ድምጻዊ ተሾመ አሰግድ የኒያጋል የሚሆነሽ በሚለው ሙዚቃው ነው እኮ የሚታወቀው ተሽ ቤት ሳት መታቆም እኮ በመስኮት እንደሚባለው አይሻልም ሰንጎ መገን በመስኮት እንደሚባለው እስከ 8 ሰዓት አብረናችሁ ነን የት ናችሁ እንዴት ናችሁ ማጀቴ ኮንሰርት ዛሬ ምሽት በሚሊኒየም አዳራሽ እና መሐሙድ እና በነት በጣም በርካታ ድምጻውያን የሚገኙበት ዝግጅት ባሳበረ የኔ ዓለም በቃጠል በቃልጥም የኔ ዓለም የመውደድ ኑራብ የኔ ዓለም የፍቅር ቡጋጥም የኔ ዓለም አንቺ ትንፋሽ በቀር በምንም አልቆም ይወት ዘራን ዘርታ የኔ ዓለም ሐሳቤና በምድር መደሰቱ ምልቱ ይጉንልላል በምድር መደሰቱ ምልቱ ይጉንልላል መከታተል ላይ የምትገኙት የጣፋጭ መዝናኛ የሬዲዮ ፕሮግራማችንን ነው ያዳመጣችሁን ስለሆነ እናመሰግናለን አርቲስት ተሾመ አሰግድ እንኳን ደህና መጣህልን እንኳን ተገናኘን እንኳን ደህና ቆያችሁ እንኳንም ተገናኘን የሙዚቃ ህይወት በዚህ ጊዜ ጀመረ ማለት ይቻላል ምን ያህል አመት በሙዚቃ ውስጥ አስቆጠርክ ከዚህ ብንጀምር ደስ ይለኛል የሙዚቃ ህይወቴ የጀመረው ገና ልጅ ሆኜ ነው 67 አመት ያለው ነው የጀመረው ከዛ በኋላ በተለያየ አይነት ሁኔታ ወጣ ወረዳን ሲያስፈልገው ይወርዳል ሲያስፈልገው ይወጣል በእግዚአብሔር ፈቃድ እዚህ ቦታ ሆኖልበት ደረጃ ደርሻለሁ በርግጥም ብዙ ረጅም ታሪክ ያለው ነው ከደምቢዶሎ ከተማ ተነስተው እስከ አውሮፓ እና ጨረሻም ያው ኑሮዬን ባደረኩበት በአሜሪካ ምድር በአጠቃላይ አሜሪካ ነገር 30 አመት ስኖር 30ውን ማመት በሙዚቃ ህይወት ነው ያሳለፍኩት ታዲያ ከኛ ከኢትዮጵያ አድማጮች እኮ ግን ጠፍተሃል ተሽ ምክንያቱም የመጨረሻው አልበምህ 30 አመት አልሞላው ይሆናል በአጋጣሚ በተለያዩ ምክንያቶች ነው አንደኛ አልበም እርቱ እንዴት ነው በድሮን ጊዜ ቢሆን ካሴት ለመስራት በጣም አስቸጋሪ ነው ግን
ካሁኑ ይቀል ነበር ለምን በኔ ሙዚቃ በመሰራበት ሰፊው ጊዜ የሙዚቃ ቤቶች ነበሩ እንደና አምባሰል ኢትዮ ሳውንድ ኤሌክትራ ሱፐርሶኒክ የተለያዩ የሙዚቃ ቤቶች ነበሩ ለነማራት አሁን ያኔ እነሱ ሙዚቃ ስንሰራ የተወሰነ ዲል እናደርጋለን በኮንትራክት ይሄን ያህልን ከፍላለን ይላሉ ሙዚቃውን ይሰጡናል በዛው ተስማምነው ዋጋ እንሰራለን አሁን ግን በዩቲዩብ ላይ ከመጭኑት እንደነ ምንሾዋ ናሁም ኦር አውታር ሌሎችም አሉ ባሁን ሰዓት ስማቸውን ማላስተውሳቸው እነሱ ናቸው ቢዝነሱን ያዙት እና አንድ ሙዚቃ ለመስራት ብዙ ጣጣ አለው ሚዲያ እንደመሻሻሉ ተራቆ እንደመምጣቱ ለአንዳንድ ጉዳትም አለው ምክንያቱም ነጠላ ዜማ ለመስራት ዜማው ነግጥሙ አለ የስቱዲዮ ሂሳብ አለ እንደገና ደግሞ ክሊፕ የሚባል ነገር አለ ቪዲዮ የሚሰራበት ተወዛዋዦች አሉበት ያን ሁሉ ለአንድ ሙዚቃ ድሮ ሜቢ 10 ዘፈኖች የምንሰራበት ዋጋ ነው አንዱ ሙዚቃ ዛሬ የሚጠይቅ ነው ያንን ደግሞ ለማድረግ በቂ ስራ ከሌለ ይከብዳል ለዛ ነው ከሚወዱኝ የሙዚቃ አድናቂዎች ርቄ ቁጭ አልኩት ቢሰራበየ የዘሊለቆ በረከታላ ቁጨብየቆ ቢፈጥንላ ቁጡ ገረቆ ቢሰራበየ የዘሊለቆ በረከታላ ቁጨብየቆ ቢፈጥንላ ቁጡ ገረቆ ወደኋላ ለመለሰ ከዚያች የገጠር ከተማ ደምቢዶሎ አይነ ስውሩን ተሾማሰግድን ለትምህርት ይበቃል ትምህርት ይሳካለታል ብሎ ወደ ባኮ አይነ ስውራን ትምህርት ቤት ማን ይዞ መጣ ነው ወይስ የብሬል መጀመሪያው እንደምታውቀው ቄስ ጊዳዳ ናቸውና እዛ አካባቢ በጣም የታወቀ ነበር አይነ ስውራን ትምህርት ቄስ ጊዳዳ በነበረበት ዘመን አሜሪካን ፕሬስቢቴሪያን ሚሽን ያንን ትምህርት ቤት ይደግፉት ነበር ሌላም ደግሞ አይናማዎች የሚመሩበት እዛው ትምህርት ቤት አጠገብ ብዙ ሳይርቅ አዳሪ ትምህርት ቤት ነበር እና ለኛ ላይ ነስውራን በርግጥ ተገቢውን መደረግ የነበረበት ነገር ያልተደረጉ ብዙ ነገሮች አሉ። አንዳንዶቹ ከእድሜያቸው ትምህርት መጀመር በሚገባቸው እድሜ ሳይሆን ተለቀብለው ካደጉ በኋላ ነው የጀመሩት። እኔ ግን አጋጣሚ ሆኖ እግዚአብሔር ሲረዳኝ በስድስት ዓመቴ ነው እዛ ትምህርት ቤት የገባሁት። ሚስተር ራስል የሚባል የዚህ የፕሬስቢቴሪያን ሚሽን አባል የሆነ ሰው እየተዘዋወረ ወንጌል ሲያስተምር እኔ ከሰፈረተኞች ልጆች ጋር በነገራችን ላይ አሁን እንደውም ሰሞኑን አንዳንድ ነገር ሳዳምጥ ትዝታዬ የተቀሰቀሰው ሰለሞን ደነቀን ብዙዎቻችሁ ታውቁታላችሁ። አዎ አዎ ሰለሞን ደነቀና እኔ አብረን አደጎች ነን። ሚገርም እኔ ባካል አግኝቻለሁ ልጅ ያለው ሰለሞን። አዎ እኔና ሰለሞን ደነቀ አብሮ አደጎች ነን። ቤታችንም ጎን ለጎን ጎረቤቶች ነን። ሰርግ ላይ ስድንጫጫ እኔ እዛ ማካል አይነ ስውር ነኝ ብቻ ነኝ። ፈረንጁ ቆሞ አየኝ። አላ ጅፕ መኪና ነበር ያዘው ድቬልከን አድረሰው አንጠልጥሎ ብቻ መኪና ውስጥ ከተተኝ እናቴ ስትጠራና ስትመጣ ልጅሽን አስተብርልሻለሁ ችግር የለም ሁሉ ነገር እኔ አደርጋለሁ አንቺ ብቻ ፈቃድሽን ስጭኛለ ትምህርት ቤት ገባ። አንደኛ እና ሁለተኛ ክፍል ብቻ ነበር በደንብ የሚያስተምሩት እና እኔ ብሬልን አንደኛ እና ሁለተኛ ክፍል ተማርኩና ከዛ በኋላ በመካከል ትምህርት ቤቱ ለበግርግር ተዘግቶ ነበር። ባጀትም አነሰ ተብሎ አቋርጠውት ነበር ለአንድ አመት። ከዛ በኋላ እንደገና ገባው በ55 አመተ ምህረት ግርማዊነታቸው አባባጃኖይ ደምቢዶሎ እንዲጎበኙ ሲመጡ በአጋጣሚ እኛን ትምህርት ቤት እስቲ ልየው ብለው ሲመጡ እኔ 10 ዓመት ልጅ ነኝ የዛን ጊዜ አበባ ሰጪ ነበርኩኝ። ትንሽም እኔ ነኝ ከዛ ሁሉ መካከል ያው ወጥተው ተንከባከቡን አዩን ጎበኙን እና ሴቶች እንደተወሰኑ ተመርጠው ወደ ሰበታ ሲላኩ ወደ ባኮ ከተላኩት እኔ አንዱ ነኝ። ሌሎቹ ትልልቆች ስለሆኑ ወደ ባኮ የተላኩት እድሜያቸው እንግዲህ ትልቅም ቢሆን እስከ አራተኛ ክፍል ይማራሉ ከዛ በኋላ ቮኬሽናል ትምህርት ቤት ሊማሩ ነው። እኔ ደግሞ ወደ ባኮ የተላኩት እስከ አራተኛ ክፍል ተምሬ ከዛ ወደ ሰበታ እንደላክ ነው። ቦታ ስለጠበበ ለጊዜው እኔን ሰበታ ለመውሰድ በዛ ምክንያት ነው ወደ ባኮ የተላኩት። ያው ጥሩ ትምህርት ተማርኩ ባኮ እስከ አራተኛ ክፍል ብሬልም። በጣም ትልቁ ትምህርቴ ግን እንግሊዝኛ ነው። ለና ከልጅነቴ
ከምስተራሰ ልጆች ማለት ከመጣኝ ፈረንጅ ልጆች ጋር ስለሆነ ሙሉ ማድገው ከሌሎች የበለጠ ድል አግኝቻለሁ። እንግሊዝኛ በአንደኛ ሁለተኛ ክፍል ደረጃ ሆኜ ለመናገር በመቻል እየተንተባተም እንደምንም ሁለተኛ ክፍል ስገባ በደንብ ፐርፌክት እናገራለሁ። ባኮ ስገባ እኔ ነኝ አሜሪካዊ የምመስለው። በጣም ይገርማቸዋል። ቄስ ሶስቴን ፐርሰን ታውቃቸዋለህ? ቄስ ሶስቴን ፐርሰን እንዴ? የኔ በኔ ጊዜ ኃይለኛ ዳይሬክተር የነበሩ አማርኛ ኦሮምኛ በደንብ ፐርፌክት የሚናገሩ ናቸው። እሳቸውን ባለቤታቸው ወይዘሮ ኤልሳ ማማ ኤልሳ እኛ አባባ ቶስተን ነው የምንለው የዛን ጊዜ እና ማማ ኤልሳ ነው የምንለው። ማማ ኤልሳ አሪፍ ኦርጋን ተጫዋች ነበሩ። በነገራችሁ ላይ ኦርጋን መጫወት ማለት እንደ ዛሬ ኤሌክትሮኒክስ ወይም እንደ ክሮመር ምናምን አይነት አይደለም። ድሮ በፔዳል ግራ ቀኝ የረገጥን ኦርጋኑ ይሞላል፣ አየር ይሞላል፣ ድምጽ ያወጣል። አዎ። እና ማማ ኤልሳ በዛ ጊዜ በጣም ጎበዝ ኖታ ያነበቡ መዝሙር ሲያስተምሩ እኛ ያለን ቾይስ ያለን አማራጭ በጆሮ እየሰማን ያንን መልሶ እንደሳቸው ለመጫወት መሞከር ነው። እኔ መጀመሪያ ሰራይ ኦርጋኑን ስጫወት በቦክስ እጄን ጨብጬ ኦርጋኑ ላይ እጄን እያሽከረከርኩ ነበር። በኋላ ግን በጣት መጫወት ሲጀምር እየለመድኩት መጣሁ እና በጣም ቆንጆ እየሆነ ሶስተኛ ክፍል ስደርስ በደንብ በጆሮዬ አራቱንም ፓርት መጫወት ቤዝ፣ ሶፕራኖ፣ አልት ቴነር መጫወት እችል ነበር። እና በመካከል ያው ስዊድን ሀገር ሄድ ጆሮዬን ልታከም እዛው እያለሁ ሌሎቹንም መሳሪያዎች መጫወት ጀመርኩ። አኮርዲዮን በተለይ በቃ የግል መሳሪያ የሆነ ፒያኖ በደንብ የግል መሳሪያ የሆነ እና ተመልሼ ያው ከሁለት ወር በኋላ ባኮ ሄድኩኝ። የኔ በፊት ሙዚቃ አስተማሪ ምናልባት ሰምተህ እንደሆነ ገድለ ጌታቸው ኃይሌ የሚባል አስተማሪ ነበረ። እሺ። አላቀው ጌታቸው ኃይሌ ኦርጋን ይጫወት ነው። እሺ። እኔ ከመጣሁ በኋላ ከባኮ ከስዊድን ተመልሼ ስመጣ ያው በጆሮ እሱ የሚጫወተው ድሮ በይበልጥ እያሳመርኩት እኔ ሞር ኢንተርፕሬቴሽን እየሰጠሁት ስላሳምረው፣ ምክንያቱም ጆሮህን ሞሬድ እየተሻለ ስለመጣ አንድ ጆሮዬ ነው የሚሰማው። አንድ ጆሮ አልሰማም። አሁን ዛሬም ድረስ እሱ ችግር አለ። አሁንም ችግር አለው? አዎ። ኦኬ። ግን በዛን ጊዜ አንድ ጆሮ ነው የሚሰማው፣ ምክንያቱም ገና ሰርጀሪ ተደርጎ 7 ሰዓት የፈጀ ሰርጀሪ ነው የተደረገለት የዛ ጆሮ ላይ እና ምንም ገና ይሸፈናል፣ በጥጥ ይደፈናል፣ በጨርቅ ይሸፈናል። ግን በአንድ ጆሮ በደንብ ይጫወታል እና ፐርፌክት የሆንኩ ስመጣ እሱ እየቀረ መጣ። እኔ ሰበታ እስከመሄድ ድረስ ይጠብቅ ነበር። እኔ ወደ ሰበታ ስዞር ነው እሱ ወደ ቦታው የተመለሰ ይመስለኛል። እና በዚህ ምክንያት እንግዲህ ሙዚቃን ቀስ እያልኩ በእነሱ እርዳታም በሰው በፈረንጆቹ ማበረታታት በአንዳንድ የቤተ ክርስቲያን ሰዎችም ደግሞ ኦርጋን ተጫዋች ሲቀር እኔ እጠራለሁ፣ እሄዳለሁ፣ እጫወታለሁ። በቃ በዛ አደጉ። ተሺ እኔ ኢንተርቪዎች ላይ ስትሰጥ ስሰማ ሰበታ ሙዚቃ እንደቀጠልክ ሰምቻለሁ። ግን ሰበታ በእናንተ ጊዜ መዝሙር ብቻ ነበር የምትሰሙት የምትሰሩት አይደለ? ነው ስህተት ነው? ማነው ስህተት ነው? እሺ። ሰበታ እኔ ሲጀምር ዳይሬክተራችን ዊሊያም ፓርክ ራንክን ይባላል። በዛን ጊዜ የነበረው አይሪሽ ነው፣ የአይርላንድ ተወላጅ ነው እሱም ባለቤቱ። እና በዛን ጊዜ እነ አቶ አብዱቄ ከፈኔን ያው ሁላችሁ በተለይ አይነ ስውራን ወንድሞቼ እና እህቶቼ ታውቁታላቸው። አብዱቄ ከፈኔ እነ በቀለ ኃይለ ስላሴ የእኛ ታላላቆች ናቸው። ግን ሰበታ በነበሩበት ጊዜ እኛ እንድናድግ ያበረታቱ ናቸው። መዝሙር ፓርት ኦፍ ፕሮግራም፣ የፕሮግራሙ አንዱ አካል ነው። ሰበታ ድምፃዊ በድምፅ ከምንዘምረው መካከል ደግሞ ተመርጠን ሙዚቃ የምንጫወት ሰዎች ነበር። የሙዚቃ መሳሪያ ፒያኖ ለሁለት በጣም ኢንካሬጅ የሚደረግ ነበር። አኮርዲዮን እና ፒያኖ በጣም የሚደፋፈር ነበር። ዘፈን ሁሉ እንጫወታል። በኋላ በአንዱ ኬኔት ካውንዳን የዛምቢያ ፕሬዚደንት የዛን ጊዜ በእነሱ የተገዛ መሳሪያ ነበረ እና መሳሪያውን እንድንለማመድ ፕሮፌሰር አሸናፊ እድል ሰጥተውን መዝሙር ብቻ የሚለውን አስተሳሰብ አስቀርቶ ሙዚቃም ብንፈልግ ዘፈን ብንፈልግ እንግሊዝኛ የተለያየ አይነት አጫዋት እንጫወት ነበር። ኦፍኮርስ መዝሙር ግን ለኳየሩ እንድንዘምር ይደረጋል እና የሙዚቃ መሳሪያም ደግሞ በጎን እንጫወታለን። ስለዚህ በድምፅ የምንዘምረው መዝሙር ይሁን እንጂ በኋላ ተሻሽሎ እንደውም ስለ ማህበራዊ ኑሮ ለምሳሌ አሉባልታ የሚል መዝሙር ነበረ። አሉባልታ የሚለው መዝሙር
በቃ ነገርን ስላሉ ባልታ ምሬት የሚገልጽ ነው። ፕሮፌሰር አሸናፊ ከበደ ናቸው ያደረሱት። እሳቸው የተለያዩ መዝሙሮችን አስጠንተውናል። የራሳቸውን ድርሰቶች የመራውራን ትምህርት ቤትም መዝሙር ነበር። እኔ አሁን በለው ብትለኝ አላስታውሰም። ምክንያቱም በጣም ረጅም ጊዜ ነው። ስለ በጎ አድራጎትም እንደዚሁ ስለተለያዩ ነገሮች፣ ስለ ልደት፣ ስለተለያዩ ነገሮች ብቻ ፕሮፌሰር አሸናፊ ማስተምረውናል። ጋሻ በራ ጉልላትም አስተምረውናል። አቶ አብዱቄም የወንዶች ኳየር ብሎ እዛው ትምህርት ቤት ውስጥ አቋቁሞ በእንግሊዝኛ ከተጻፉ የእንግሊዝኛ መዝሙሮች አንዳንዶቹን እየመረጠ አስጠንቶም አሪፍ የወንዶችም የሴቶችም ግሩፕ ለብቻ ተከፋፍሎም እንደገና ደግሞ ተቀላቅሎም ብዙ እንትን ብለናል፣ ብዙ ተራምደናል። እኔ አንድ የማይገባኝ ነገር እንደው መልሳለሁ ወደ ጨዋታችን ተሼ፣ የሬድ ሙዚቃ ትምህርት ቤት ያውም ፕሮፌሰር አሸናፊ ከበደ እናንተ ያሰለጠኑ ትልቅ ሰው መሆናቸው እናንተ በሙዚቃው ከፍተኛ ደረጃ ላይ እንደደረሳችሁ እየታወቀ የሬድ ሙዚቃ ትምህርት ቤት አይነ ስውራንን አላስተምርም ብሎ የከለከለው ለምንድን ነው? የጀመረው በእናንተ ጊዜ ስለሆነ ብዬ ነው ክልከላው? አዎ፣ ኢንፋክት እኔ የመጀመሪያው ተከልካይ ነኝ። በ62 ክረምት ላይ እዛው ትምህርት ቤት ሰበታ ቆይቼ የሙዚቃ መግቢያ ፈተና አለ ተብሎ አባባጃኑም ተነግሯቸው አይ እኛ ፈቅደናል ደስ ካለው ትምህርቱን እንዲማር ብለው እንትን ሲሉ ለመግቢያ ፈተና ተጠራን። እኔና አንድ ባረሰው ተሾመ ገብሬ ይሁን ይመስለኛል፣ ሌላ ሰው ሊሆን ገብሬ ተሾመ ይሁን ወይ ሌላ ሰው ይሁን አንድ ሰው ከኔ ጋር ነበረ። ፈተናውን አለፍን። የቃል ጥያቄያቸው እንኳን እኔ ማንም መንገደኛ የሚመልሰው አይነት ጥያቄ ነው። ይህን ያህል ክብደት የለው። ግን ፕሮፌሰር አሸናፊ ትተውት ከሄዱ በኋላ የነበሩት ዳይሬክተርም ሆነ አስተማሪዎች እኛን ለማስተማር ሪሰርች አላደረጉም። ምንም ያደረጉት ነገር የለም። ወይ ሰበታን አልጠየቁ፣ ወይ በጎ አድራጎትን አልጠየቁ። ለአይነ ስውራን ምን ምንድን ነው ሙዚቃ ለማስተማር የሚያስፈልገው ይህን ያህል ነው፣ እንደዚህ እንደዚህ ነው ብሎ ዲቴይል አልሰጡንም። እነሱ የሚያስተምሩት የቀለም ትምህርትም ነው የሙዚቃም ትምህርት ነው። ግን የተዘጋጁ አልነበሩ። የሙዚቃም ኖታም አይነ ስውር ጨርሶ ቦታ ያለው አድርገው አላሰቡትም። ፕሮፌሰር አሸናፊ ከነሱ በፊት እኛን ሲያስተምረን ነፍሱን ይማርና በያሬድ ሙዚቃ ትምህርት ቤት በሳምንት 2 ቀን ፕራክቲስ እንድናረግ መሳሪያ፣ የትንፋሽ መሳሪያ የምናጠናው የትንፋሽ መሳሪያ፣ መሰንቆም የምናጠናው መሰንቆ፣ ክራርም የምናጠናው በክራር፣ ዋሽንትም በዋሽንት በሳምንት 2 ቀን ሰኞና ረቡዕ ይፈቅድልናል። ማክሰኞና አርብ ደግሞ ራሱ ሰበታ ድረስ እየመጣ ያስተምረናል። በዛ አይነት እየረዳን ሳለ እሱ ከሄደ በኋላ እነዛ ግድ የላቸውም፣ ምንም አይነት ዝግጅት እንዳልኩ አላደረጉም። ስለዚህ ሪስኩን መውሰድ አልፈለጉም እና እምቢ አሉኝ። ጦርነቱ ወዲያው ስለመለሱልኝ ኮከበ ጽባ ትምህርት ገብቼ ትምህርቴን እንድቀጥል ተደረገ። የሚገርም ከዛ ጊዜ ጀምሮ ክልከላው ቀጥሎ ባለፈው በ2006 አካባቢ አንድ አይነ ስውር እንደገና ሊቀበሉ ቻሉ። አሁንም በብዙ ክርክር እና እስከዛ ጊዜ ድረስ መቀጠሉ በጣም ያስገርመኝ ስለነበረ ነው። አንተ እሱ አይግርም። ፒያኖ ወይ ሙዚቃ ትምህርት ቤት ለመማር ብቻ አይደለም የከለከሉን የነበረው። እኔ ከጀርመን ሀገር ምስራቅ ጀርመን ሀገር ደርሼ 2 ዓመት ተኩል ጀርመን ሀገር እዛው ኢስት በርሊን አካባቢ የፒያኖ ቅኝትን ተምሬያለሁ እና የ4 ዓመት ትምህርት በ2 ዓመት ተኩል ነው የጨረስኩት። የሀገሩ ነዋሪዎች ያንን ትምህርት በ4 ዓመት ተኩል የሚጨርሱ አሉ፣ በ4 ዓመት የሚጨርሱ አሉ። እኔ ግን ግዴታ ስለሆነብኝ በ2 ዓመት መጨረስ ነበረብኝ። ግን እግዚአብሔር ሲረዳኝ ጆሮዬም በደንብ ስለሚሰማ የሰጡኝንም ትምህርት በቋንቋቸው ለዛውም በእንግሊዝኛ ሳይሆን በቋንቋቸው በደችኛ ማለት ነው። በጀርመን ዶይች ይባላል። ዳች የሆላንድ ቋንቋ ነው። ዶይች የጀርመን ቋንቋ ነው። እና በዛ ተምሬ ኢትዮጵያ ስመለስ ማለት ምን ማለት ፈልጌ ነው፣ እያንዳንዱ አሁን በዛን ጊዜ የነበሩ ውጭ የሄዱ ተማሪዎች በተለይ አይናማዎቹ መምጣት ስለማይፈልጉ እዛ ወደ ከኢስት ዩሮፕ ይጠፋሉ። እኔ ራሴ ውጭ ሀገር ሌላ ሀገር ለመሄድ እድል ነበረኝ። ግን
ሀገሬን ስለምወድ ደሞ ብርቅም ስለነበረ ፒያኖ ቲዩን ማለት አቶ ባህሩ የሚባሉ እና ነርሲስ ናልቫንዲያ የሚባሉ ነበሩ ድሩ ከነርሲስ ናልቫንዲያ በኋላ አቶ ባህሩ ነበሩ ካቶ ባህሩ ደሞ በኋላ ሰሰማ አቶ ግርማ የሚባሉ ሰውዬ ነበሩ ፒያኖ ቅኝት የሚያስተሙ ፒያኖ ቅኝት የሚሰሩት እና እኔ ከጀርመን ሀገር ዲፕሎማ ይዤ መጥቼ ፒያኖ ለቃኝ ያሬድ ሙዚቃ ትምህርት ቤት አፕሊኬሽን ሳስከፍ አትችልም ተባለ። እኔ እኮ ዲፕሎማ የተቀበልኩት በጆሮዬ እየሰማሁ በጣቴም ጭምር እየጠነቆልኩ ነው ፒያኖ ቅኝትን የተማርኩት። እና የፒያኖ ቅኝት ትምህርት ደግሞ ስትወስድ ታይምም አለ። ሁለት ሰዓት ከሁለት ሰዓት ከአስራ አምስት ደቂቃ እስከ ሁለት ሰዓት ባለ ጊዜ ፒያኖ ቅኝት መጨረስ ያለብ። የኮንሰርት ፒያኖ አለ፣ ኖርማል ቤት ውስጥ ፒያኖ አለ፣ የትምህርት ቤት ፒያኖ አለ፣ የተለያየ አይነት ፒያኖ አለ፣ አፕራይት ፒያኖ አለ፣ ግራንድ ፒያኖ አለ። እነዛን ሁሉ ነው ተምረን የመጣ ነው። አልቀበልህም አሉ። ለምን? እናንተ ማየት ስለማትችሉ መቃኘት አትችሉ። ግን የሚገርመው ነገር እነሱ በኤሌክትሮኒክስ በግራፊክ እየቃኙ እኔ በጆሮ እየቃኘሁ በልጣቸው ነበር። እና ያ የልብ ልብ ተሰምቶኝ በግል መቃኘት ስሞክር በግልም ደግሞ ያው የሚቀበለኝ የለም። ይሄ ሀገር ብዙ ሰው አልነበረም። ፒያኖ የተወሰነ ቦታ ነበር። ያችን አሁን ማስታወቂያ ሚኒስቴር ሶስት ፒያኖዎች ነበሩ። ሶስቱንም ስቃኝላቸው ደስ ብሏቸው ተቀበሉ። ግን በቃ ሌሎች እንዲሁ ሰው በሰው አንድ ሁለት ሶስት ሰው እና ካቴድራል ትምህርት ቤት፣ ህይወት ብርሃን ትምህርት ቤት እነዚህ ቦታዎች ቃኝቻለሁ። ከዛ በኋላ ምንም አይነት እድል ምንም አይነት ክፍተት እንደሌለው ሳውቅ ተውኩት። በቃ ፒያኖ ቅኝቱንና ወደ መጫወቱ አዘ ነበር። በመከታተል ላይ የምትገኙት የጣፋጭ መዝናኛ የሬዲዮ ፕሮግራማችንን ነው። እያዳመጣችሁን ስለሆነ እናመሰግናለን። ፍቅር እንሸማ ድርባቦት ሆኖ ሳናስበው ጊዜው በመሆኑ በቃ ተለያይ መሬትም ሐዘን ወጣቶ ዘንጣፋ ደግላ ሰንብጭ አበባይ ሲፈራረቁ አዘን ደስታ ያለፈው ጊዜ በሳቅ ጨዋታ ሆኖ ሳናስበው በቃተለያይ መሬት ነው ሐዘን ወጣት ዘንጣፋ ደህና ሰንብች አበባይ ፊቴ ታጠበች እንደል አባ አልቅሳል ቅሳል አንቺ መለየቱ ሞት መስሎ የታየ አንሽ ቃል ይሁ እንዳንረሳሳ አፈር እስኪጫን ሁሉን ብንሬሳ ወጣት ዘንጣፋ ደህና ሰንብች አበባይ ፊቴ ታጠበልሽ ወባይ ፊቴ ማለብሽ ወባይ ፊቴ ታጠበልሽ ወባይ
በመከታተል ላይ የምትገኙት የጣፋጭ መዝናኛ የሬዲዮ ፕሮግራማችን ነው። ያዳመጣችሁን ስለሆነ እናመሰግናለን። በእናንተ ጊዜ ይብሳል በእኛ ጊዜም አለ ግን በእናንተ ጊዜ ከማሰራት ይልቅ አሚል ነገር የሚበዛበት ዘመን ነውና ተሾ ማሰግድ ወደ ክለብ መጣለው ከባንዶች ጋር ጫወታለው ሲል ተቀባይነት እንዴት አገኘ? ወደ ክለብ ስገባ በጣም በእውነት ባለውለታዎች የሆኑት ሮሃ ባንዳንዱ ነው። ከዛ ከክለብ በፊት ደግሞ ቪላ ቬርዴ ገብቼ ተጫውቻለሁ። እንደውም ቪላ ቬርዴ ገብቼ መጫወት የጀመርኩት በእንድነው የመጀመሪያ ፒያኖቹ ድምፁ ተበላሽቷል ተብሎ ፒያኖ ቃኘሁና 50 ብር ተከፈለኝ። ወዛ ብዙ ኮ ነው በዛ ጊዜ። አይ ቢሆንም ለፒያኖ ቅኝት ዋጋው አይደለም። አ ነው ኦኬ። ለፒያኖ ቅኝት probably ከ180 ብር እስከ 200 ብር ነበር በዛ ጊዜ። እሺ እነሱ ግን ያው ብቻማ እንደ ቃኝቷል እንግዲህ ጥሩ አርጓል ሰምሯል ተብሎ 50 ብር ተከፈለኝ። እሱ ሲጫወት ሰሙኝና ለምን እዚህ ስራ ጀምርም አሉ። እሺ አልኩና ቦር የተወሰነች ገንዘብ እየተከፈለችኝ ከ50 ወደ 150 አደገ። ከዛ እየተጫወትኩ ኦዲየንስም እያገኘን ስመጣ ደሞዜ ወደ 300 ብር ከፋለ። እኔ በደስታ ነበር የምሰራው። ብዙ ባለስልጣኖች ይመጣሉ፣ የውጭ ሀገር ሰዎች ይመጣሉ እና ቤቱ እየደመቀ መጣ። ከእኔ ጋር ሌሎችም ሰዎች ነበሩ። ኩኩ ሰብስቤ አንዷ ነች፣ መሰለ ገሰሰ የሚባል ኦርጋን የሚጫወት ነበር እና ለሶስት ሆነን እየሰራን እያለ በመካከል አንዳንድ ነገሮች ሲፈጠሩ እኔ ከቪላ ቨርዴ ወጥቼ ኢትዮስታር የሚባል ባንድ ውስጥ ገባው። የዛን ጊዜ አበጋዝ በጣም ጥሩ ወዳጄ ነው፣ አበጋዝ ክብረ ወርቅ ወደ አሜሪካ ሄድ ስለነበር የእሱን ቦታ ሙሉ በሙሉ ችሎታው ኖሮኝ ከሱ እኩልም ባልሆን አትሊስት ባዶ እንዳይሆን ተብሎ እዛ ገባው። ጥቂት ጊዜ እንደተጫወትኩ ከዛም አልተሳካለኝም እና በዛን ጊዜ ሮሃ ባንድ ጊዮን ይጫወቱ ስለነበር አልፎ አልፎ እንዲሁ ጊዜ ለማሳለፍ እያልኩ እዛም እሄዳለሁ፣ ሸበሌም እሄዳለሁ ዊኬንድ ላይ። በዛን ጊዜ ነው እንግዲህ ሮሃ ባንድም እያበረታቱኝ፣ በተለይ ተክለ ተስፋ ጊዜ ነፍሱን ይባረው እና አሁን በህይወትም አለጋሽ መሐሙድ እና እነሱ ጠቅላላ ደግሞ ሮሃ ባንድ በቃ እስቲ እንሞክረው ተብሎ በእረፍት ሰዓት እድል ይሰጡኛል። ከእረፍት በኋላ ሲገቡ ያስገቡኛል ዘፈን። ከእነሱ ጋር በደንብ መጫወት ጀመርኩ እና የገፋፉኝ በርታ እያሉኝ ሲቸግረኝም እያገዙኝ ራይድም እየሰጡኝ ብዙ አስቸጋሪ ይሆናል ብሎ ሰው በሚያስብበት ሁኔታ ላይ እነሱ እየደረሱ በእውነት እግዚአብሔር በጭም ብድራቸውን ይመልስ በትልቅ እንክብካቤ ነው ወደ ክለብ እንድገባ የገፋፉኝ። ሰውም እየተቀበለኝ መጣ። ትንሽ ችግሩ የት ነው? ትልልቅ ስቴጅ ላይ ስትወጣ፣ በተለይ አሁን ብሔራዊ ቲያትር ምናምን እንደዚህ ስትገባ ሰው አንድ ጊዜ ያስታውሳለሁ፣ ታማኝ ያስገብቶኝ መድረክ ላይ እኔን ይዞኝ ስለማላውቀው ይዞኝ መሄድ አለበት መድረክ ሲከፈት፣ ወደ ኪቦርድ ሲወስደኝ በጠቅላላ ከቀኝ እስከ ግራ ከፊት እስከ ኋላ ቤቱ በከንፈር መጠጣት እና ታማኝን ጠጋርኩና ወደ ማይክሮፎን ይቅርታ ታማኛን ነገር ይጠይቅ፣ እዚህ ቤት ውስጥ የሞተ ሰው አለ ወይስ የሚያሳዝን ስክሪኑ ላይ የተጻፈ ነገር አለ? ምንድን ነው ሰው ከንፈር የሚመጣው? እና ታማኝ ተቀበለና ይሄ የመጀመሪያ እርዳታ ይባላል አለ። እርዳታ ለሱ ድጋፍ የሚሆነው እርዳታ ሊሆን የሚችለው ስታጨበጭቡለት፣ አፕሪሺየት ስታደርጉት፣ ወይም ሙዚቃውን ተቀብላችሁ ድጋፋችሁን ስትገልጹለት እንጂ የከንፈር መጠጣውማ በቃ የመጀመሪያ እርዳታ ነው። ከምንም አያድንም። ስለዚህ ባካችሁን ለማንኛውም አይነ ስውር ለሆነ ሰው ስታገኙት ከቻላችሁ ፕራክቲካሊ የሚረዳ ነገር ካለ ጠይቃችሁት፣ ካልቻላችሁ ግን ከንፈር አትምጠጡባቸው፣ እነሱ አይወዱም አለ። ያ የገጠመኝ ይሄ እንግዲህ አንዱ ገጠመኝ ነው በህይወት ውጣ ውረድ ውስጥ። ከዛ በተረፈ ግን ሰው በጥሩ ነበር የሚቀበለኝ። እኔ ግን እውነቱን ለመናገር አሁን ከስንት ጊዜ በኋላ መጥቼ ያየሁት አቀባበል መቼም ለእኔ ህልም ነው። ስቴዲየም ትልቅ የሆነ እብድ የሚያክል ሜዳ ውስጥ ኮንሰርት የምሰጥ ነው የመሰለኝ።
بتيفيم بيوتيوب بمنو بمنو سو ترو يفيت نهاد الرجالي ترو أكابا نهاد الرجالي نفسوني ماركاش ترو وغانا لن يالو practical هون يهود أهون لني بني لي نا للو تشمون دموشي توشي كاني بفيتم لالاتو كاني هو عالم لم تمتو بجمرة تشوت نجار وترى تشويزت تسفق وترى تلقاكوت ونجو ادل باهون ساعات بتالي لغو بزاسو لبرتاسو ادلو كفتنو أنا كفتن أوروبا أصلاً، أمريكا نعكر، يعني هالك الله لا رجل، تقلناه، زيه أوروبا أصلاً، أهون أهون بتالي، بس أنا كفتن ناس في الدرس لاله، تلا يعني صوران يوناتشو، موسيقى أن هون ليلام نعكر لما تسرو، بزوك كفتن الدرس لاله، تصفق أرض أشوا حتى تموت، برتوب بتن. በመከታተል ላይ የምትገኙት የጣፋጭ መዝናኛ የሬዲዮ ፕሮግራማችን ነው። ያዳመጣችሁን ስለሆነ እናመሰግናለን። አድማጮቻችን ከተሾመ አሰግድ ጋር ያለን ቆይታ ገና ይቀጥላል አልተነካም ብዙ ጨዋታዎች አሉ ብዙ ሙዘፈኖችን ያንጎራጉርልናል መለስ ብለን ደሞ እንመጣለን ከተለያዩ ዝግጅቶች ወይም ደሞ ቆየት ብለን እንመለሳለን መረጃዎችን ሰጣለን የማጃቴ ኮንሰርትን አድማጮች እንዲሸለው በጣም ቀላል ጥያቄ ብናቀርብ ደስ ይለኛል በጣም እናቀለለዋ የዛሬው እንግዳችን ማን ነበር ወይም አብሮን ያለው ገና አሁንም አብሮን ነው ግን እንትና አሁንም አድማጮች እንዲሳተፉ ረጅም ሰዓት ለመስጠት እንዲመቸል ሌላ ጥያቄ ብታረጉ አሪፍ ነው እና ለአድማጮች አንድ መልእክት እንናገር ቴሌግራም ያላችሁን ስልካቸውንና አዲስ አበባ ያለው አድማጮቻችን ናቸው የሚሰጡን ወዲያውኑ እናስተላልፋለን ለሻኮራ ለነካሙዙ ከስምንት ሰዓት ጀምሮ ትኬቶቻቸውን ይዘው ይሄዳሉ ማለት ነው ስለዚህ የመግቢያ ሙዚቃችን ማን ነበር እንበል በጣም አሪፍ የመግቢያ ሙዚቃችን የማን ነበር? አድማጮቻችን ይሄንን መልስ ልትሰጡ ትችላላችሁ ቀደም ሲል እንዳልነው 20 አድማጮች ተመርጣችሁ ይላክላችኋል በቴሌግራማችሁ በዛ መሰረት ኮንሰርቱን ልትሳተፉ ትችላላችሁ የአዲስ አበባ አድማጮች ማለት አዎ ውድ አድማጮቻችን እንግዲህ ተሳተፉ በንቃት ምሽታችሁን ለማሳመር ማለት ነው ትኬቱንም ትሸለማላችሁ በዛውም ደግሞ ፕሮግራማችንን እያደመጣችሁ ቁም ነገር አዝናኝ ነገሮችን ሁሉ ታገኛላችሁ ጣፋጭ መዝናኛችን እስካለ ድረስ ወደ መረጃው እንሂድ አሁንም የዶክተር አለማየሁ ዋሴ ሸቴ በመጨረሻ ወጣልን ሰበዝ ከሚለው መጽሐፍ ላይ ነው ዛሬ ያዋል ነው እንግዲህ አድማጮች ደግሞ ሙሉ እንዲያነቡን ጋብዛችኋለን እንዲህ ብለ ጻፍ ይላል በገጽ 129 ላይ ቻይና ጓንዙ ከሚባለው ግዛቷ ከአንዱ ከተማ ኤርፖርት ስንወጣ አካባቢው በሙሉ ማለት ይቻላል በግንባታ ክሬንና ማሽን ተሞልቷል በቃ ጥድፊያ ለጉድ ነው ምንድነው ስንል ኤርፖርቱ አካባቢ በርካታ ሆቴሎችና የምርት ማሳያ ኤግዚቢሽኖች አዳራሾች እየተገነቡ ነው ተባለን ሁሉም ቦታ የሚታየው ከተማ ማበልጸግ ገጠርን ማሳደግ መሰረተ ልማት ዝርጋታ ኢንዱስትሪ ፓርክ ግንባታ ነው ከመካከላችን አንዱ ሲደመም ቆይቶ እኛ ኢትዮጵያን ስምንተኛው ሺ ገብቷል ዓለም ሊያልፍ ትንሽ ቀርቶታል እንላለን ወይን ሳህን ንግባ ወይን ገምባ ቻይና ግን ዓለም ገና ሁን የተፈጠረ ይመስል በግንባታ ተጣደፋለች አለና የምሬት ፈገግታ አላበሰን የጓደኛችን ቀልድ አዘል ምሬት ውስጤን ነካው የሆነ ነገር ባይምሮ ውስጥ አቃጨለ ወደ ኢትዮጵያ ሰዎች እንዲህ ብለ ጻፋለኝ ቻይና ትገነባለች ቀን ከሌሊት አመት እስከ አመት ሰራለች ድሆች ይበለጽጋሉ ጋራ ሸንተረሩ አረንጓዴ ግምጃ ይለብሳል አካባቢ ጸዳል ባቡሮች ይወነጨፋሉ መኪኖች ይርመሰመሳሉ መርከቦች ወደ መላው ዓለም ይቀዝፋሉ ፋብሪካዎች ያጓራሉ ኒኩሌር ይብላላል ወንዝ ይገደባል የብስና ባህሩ ድልድይ ይናኝበታል ለድሃም ለባለጸጋም ውድም ርካሽም ምርትና ሸቀጥ ይመረታል ገዢ ወይም ሻጭ እንጂ ወዳጅና ጠላት የሚባል የለም ዜጎች ያለረፍት ከሀገር ውስጥ እስከ መላው
ዓለም ይታተራሉ። የተራራ ማፍረሻ ዮአሻ መቅደጃ ደማሚት እንጂ የሚፈነዳ ቦምብ የሚጮህ ጥይት የለም። ስርቆትና ወንብድና የለም። በሙስና ለመዘፈቅ ሲታሰብ የስቅላት ገመድህን አብረህ መግዛት አለብህ። በሙያ እንጂ በጎጥና ጎሳ ተደራጅቶ ጠብ ማጥበብ አይቻለም። የኢኮኖሚ ንግድ እንጂ የፖለቲካ ንግድ አይፈቀድም። እስካሁን ለመጣችበትም ለወደፊት ጉዟ የማንንም ቡራኬና ርዳታ አትሻም። ቻይና ልማቷም ጥፋቷም ተስፋዋም በታታሪ ልጆቿ እጅ ነው። ልጆቿ ደግሞ ሁሉን ይበላሉ፣ ሁሉን ይሰራሉ። ይህን ጽፌ ሲጨርስ ተቀበል አለኝ ደግሞ። በሌላ በኩል የአፍሪካ ሀገራት ህዝቦች የህብረታቸው ምልክት የሆነውን ጽፈት ቤታቸውን አዲስ አበባ ላይ ሲገነቡ የህብረቱን ጽፈት ቤት ከቻይና በእርዳታ ተቀበሉ። ልብ በል፣ የጥቁር አፍሪካውያን የህብረታቸው ምልክት የሆነው ጽህፈት ቤታቸው የታነጸው ቻይና በሰጠችው ምጽዋት ነው። እውነታው ግን የአፍሪካ የራሷ ሀብት ይህንን ህንፃ 100 ጊዜ የሚገዝፍ ሊያሰራ የሚያስችል መሆኑ ነበር። የአፍሪካ መሪዎች ግን ልመናንና እርዳታን መጀመሪያ ለፍላጎት ማሟያ ቀጥሎም ለቅንጦት አደረጉት። ልመና ሲበዛ ሱስ ይሆናልና። ሙሉን አድማጮች ይቀጥሉታ። አዎ አድማጮቻችን እንቀጥላለን። እጅግ በጣም የሚመስጥ ታሪክ ነው። የት ናችሁ? እንዴት ናችሁ? ጣፋጭ መዝናኛ የሬዲዮ ፕሮግራማችን ቅዳሜ ነው። እስከ 8 ሰዓት ይደመጣል። የምሳ ሰዓት ማወራረጃ ልዩ የመዝናኛ ፕሮግራም። አብራችሁን ስለሆናችሁ እናመሰግናለን። ደስ ይለናል። ስለ መስማት የተሳናቸው አካል ጉዳተኞች ጉዳይ ባለፈው 15 ቀን አንድ ዝግጅት ዶክተር ኢያሱ ኃይሉ እያቀረቡልን እንደነበር ታስታውሳላችሁ። ከምልክት ቋንቋ ጋር በተያያዘ በይበልጥ ክፍል ሁለቱን አሁን ልናስደምጥ ነው። ዝግጅቱ እነሆ። ሌላው ስለ ጣት ፊደላት ብዙ ጊዜ የሚታየው ምንድን ነው? ለምሳሌ እንደ አልፋቤት አማርኛ አልፋቤት አለው፣ ከሀ እስከ ፐ። በምልክት ቋንቋም እንደዚሁ አለ። ኢትዮጵያ ውስጥ ያለው የኢትዮጵያ ምልክት ቋንቋ ጣት ፊደል የሚባል ነው። የእጅ ቅርጾች ናቸው። እነዚህን ተጠቅሞ ቃላት መጻፍ ይቻላል። ነገር ግን ይሄ የቋንቋ ክፍል ነው እንጂ በራሱ ቋንቋ አይደለም። ቋንቋ ሊባል የሚችለው በራሱ ስርዓት ያለው አገባብ ያለው ሲሆን ነው። እነዚህ የጣት ፊደሎች የቋንቋ ክፍሎች ናቸው እንጂ በራሳቸው ሙሉ ቋንቋ ሊባሉ አይችሉም። እንግዲህ እነዚህ ብዙ ጊዜ አመለካከት ላይ የሚታዩ ተግዳሮቶች ናቸው። በርካታ ሰዎች ስለ ምልክት ቋንቋ ያላቸው አመለካከት ነው። ሌላው ስለ መስማት መሳን፣ ስለ መስማት የተሳናቸው ማህበረሰብ ያለው አመለካከት አንዱ ተግዳሮት ነው። ከዚህ በፊት ለጥናት ወደ አንድ ቦታ ሳመራ የገጠመኝን ባወራ ጥሩ ማስተማር ይሆናል ብዬ ገምታለሁኝ። እናት ናቸው። እኒህ እናት 4 መስማት የተሳናቸው ልጆች አላቸው እና እንዳጋጣሚ ሆኖ አባትየው ልጅ እያሉ ነው በሞት የተለያቸው እና ልጆቹን ለማሳደግ እጅግ በጣም ደክመዋል እኚህ እናት። 4ቱም መስማት የተሳናቸው ናቸው እና አካባቢው የሚያውቋቸው ስም ሰጥተዋቸዋል። ባለ4ቷ የሚባል ማለት ነው። እኚህ እናት ይህን ስም አያውቁም እና አንድ ቀን በሚሰሙበት ጊዜ ይህንን ጉዳይ እጅግ በጣም ያናድዳቸውና ትልቅ ጠብ ውስጥ እንደገቡ ባለ4ቷ የሚባለው ስያሜ ልጆቻቸውን በቀጥታ የነካባቸው ስለመሰላቸው ማለት ነው። እና መስማት የተሳናቸው ከስያሜ አንስቶ ለምሳሌ አሁን የቀሩ አባባሎች፣ ነገር ግን በርካታ ማህበረሰብ የሚጠቀምባቸው ስያሜዎች አሉ። እና አሉታዊ የሆነውን አመለካከት ማስወገድ፣ አወንታዊውን ማዳበር ተገቢ ይሆናል ማለት ነው። እና ስያሜው በአማርኛ አሁን መስማት የተሳናቸው የሚለው በአሁኑ ሰዓት ጥቅም ላይ እየዋለ ያለ ስያሜ ነው። ከዚህ ቀደም ደንቆሮ የሚለው ቃል አሁን ነውር ተብሎ ማህበረሰቡ ትቶታል። እንግዲህ በተለያየ ጊዜ ይሄ ስያሜ ይቀያየራል። ይሄ የታወቀ ነው። ምክንያቱም አንድ ማህበረሰብ ያንን ቋንቋ ተጠቅሞ አይ ይበቃኛል፣ ከዚህ በኋላ በዚህ ነው መጠቀም የምፈልገው ካለ የማህበረሰቡ መብት ይሆናል። ይህም ሊከበር ይገባል ማለት ነው። ነገር ግን በእንግሊዘኛ ያየን እንደሆነ ዴፍ የሚለው ቃል ከጥንት ጀምሮ የነበረ ነው። እርግጥ ዴፍ ኤንድ ሚውት ወይም ዴፍ ኤንድ ዳምብ የሚባሉት አብሮ የሄዱ ነበር። አሁን እነዚህ ቀርተው ዴፍ የሚለው ቃል ብቻ አዎንታዊ ወይም ፖዘቲቭ የሆነ ትርጉም ነው ያለው እና በዓለም ዙሪያ ዴፍ ከተባለ አንድ ሰው የሚኮራበት ስያሜ ነው። ለዚህም እንደ ማስረጃ ወርልድ ፌዴሬሽን ኦፍ ዘ ዴፍ የዓለም መስማት የተሳናቸው ፌዴሬሽን፣ ኢትዮጵያ መስማት የተሳናቸው ብሔራዊ ማህበር ኢትዮጵያን ናሽናል አሶሲዬሽን ኦፍ ዘ ዴፍ
ስለዚህ የእንግሊዘኛው ችግር የለውም የአማርኛው በአሁኑ ሰዓት ጥቅም ላይ ይዋለ ያለው መስማት የተሳናቸው ነው። እንግዲህ ይሄም ቢሆን ወደፊት ሊቀየር የሚችልበት አጋጣሚ አለ። ወሳኙ ግን ራሱ ማህበረሰቡ ነው። ስማውጩ ራሱ ማህበረሰቡ ነው ማለት ነው። እንግዲህ ሁለተኛው ተግዳሮት የሚሆነው ከቋንቋ አጠቃቀም የምልክት ቋንቋ አጠቃቀም ጋር በተያያዘ ነው። እንግዲህ ኢትዮጵያ ውስጥ ካሉት በርካታ ቦታዎች አሁን እንግዲህ የዛሬ 20 አመት በፊት እንግዲህ ሚዲያ ከተቋቋመበት ጊዜ በምልክት ቋንቋ በቴሌቪዥን ማየት ከጀመርንበት ጊዜ አንስቶ እስካሁን ድረስ ያሉትን የግንዛቤ ለውጦች ማንሳት ተገቢ ይሆናል። ከዛሬ 20 አመት በፊት የነበረው አመለካከትና ዛሬ እጅግ በጣም የተለየ ነው። እና ያም ቢሆን ግን በቂ ነው ማለት አይደለም። ለምሳሌ መስማት የተሳናቸው ቀደም ብዬ እንዳልኩት ቤት ውስጥ ያላቸው የምልክት ቋንቋ ተግባቦት እጅግ በጣም በጣም አነስተኛ ነው። ከወላጆች ጋር የሚጠቀሙበት ቋንቋ አይደለም፣ ነገር ግን ከጓደኞቻቸው ጋር እና ብዙ ወዳጆች ጓደኞቼ ይነግሩኛል ማታ ማታ አምሽተው የሚገቡበት ዋነኛ ምክንያታቸው ከጓደኞቻቸው ጋር ምልክት ቋንቋን መጠቀም የራሳቸውን ቋንቋ መጠቀም ሊኖርባቸው ግድ ስለሆነ ነው። ቤት ሲሄዱ ግን ከወላጆቻቸው ጋር ይሄንን ቋንቋ መጠቀም አይችሉም። ስለዚህ የሚያወራቸው የለም ያ ነገር ስላለ እና ቤትና የሥራ ቦታም ደግሞ አንዱ ተግዳሮት ነው። እንዳጋጣሚ ሆኖ በርካታ መስማት የተሳናቸው ዩኒቨርሲቲ ተመርቀው ስራ የሚያገኙት በየትምህርት ቤቱ ነው። ትምህርት ቤት ውስጥ መምህራን ይሆናሉ። በትምህርት ቤት ውስጥ ቢያንስ የተሻለ ግንዛቤ አለ ተብሎ ነው የሚታሰበው። ነገር ግን ትምህርት ቤት ብቻ አይደለም፣ በተለያዩ ሙያዎች ውስጥ ተቀጥረው ወይንም ስራ ቀጣሪ ሆነው የሚሰሩ መስማት የተሳናቸው አሉ። በዚህ የስራ ቦታዎች ውስጥ የምልክት ቋንቋ እይታው ወይንም ቪዚቢሊቲው በጣም አነስተኛ ነው የሚሆነው እና አንዱ ተግዳሮት ይሄ ነው ማለት ነው። እንግዲህ ተግዳሮቶቹ ከአመለካከትና ከቋንቋ አጠቃቀም ጋር ነው ማለት ነው። ይሄንን ካልን እንግዲህ ወደ እድሎች አሉ። ይሄንን ተግዳሮት በምን መቅረፍ እንችላለን ያለን እንደሆነ እድሎች አሉ። እንደነኚህ ልጆች ጆሮአቸው ይቀጥ ቃሉን ሰምቶ አብረው ቢሉት ወደዱ። ገና እንደየኩዮቻቸው አድመጠው ላይ ጠሩት መስማት መሳን ገጥሞቸዋል። ያምሮ ሐኪም ነኝ በቅዱስ ጳውሎስ ሆስፒታል። እንዲህ አደረገኝ ላሉት ሐኪም ምልክት ቋንቋቸው አልገባው። የርሱን መጠየቅ ከመስማት አስማምተውም አሁን እንደዚያ ነው አልተባባሉ። የፊት መንገዱን እንጂ ከኋላው ስለመጣው ጉዳይ አልሰማ። አንዳንዴ እንዲህ ይሆናል። መስማት በመሳን የመጣን አደጋ ለሹፌሩ ዳ ለተጎጂ ዱብዳ ነው። መስማት መሳን ፈልገውት የሚመጣ አይደለምና ማንም ሰው በደቂቃ ውስጥ አደጋው ሊገጥመው ይችላል። መምህሩ፣ ሐኪሙ፣ ሌላውም አካል የምልክት ቋንቋ ማወቅና መስማት የተሳናቸውን ወገኖቹን መደገፍ ሰብአዊነት ያዘዋል። አንድ ድምጽ ሬዲዮ ፕሮግራም ይሉት አቅጣጫ መንገድ አንድ ድምጽ ሳሌ። አሁን ከጊዜ ወደ ጊዜ የተስፋፋ የመጣው የመገናኛ ብዙሃን አለ፣ የማህበራዊ ሚዲያ አለ። እንደው መስማት የተሳናቸው በብዛት የሚጠቀሙት መገናኛ ብዙሃን የማህበራዊ ሚዲያ ነው። ለምሳሌ ፌስቡክ አለ፣ ለምሳሌ ኢሞ አለ፣ ወይንም የተለያዩ ቴሌግራም ቻናሎች አሉ። እነዚህ የማህበራዊ ሚዲያ ቻናሎች እጅግ በጣም ጠቃሚ ሆነው የተገኙ እየሰፉ የመጡ በየጊዜው ጥቅም ላይ ይዋሉ የመጡ እርግጥ የራሳቸው ተግዳሮት አላቸው፣ ነገር ግን እንደ እድል ያየን እንደሆነ እጅግ በጣም ጠቃሚ ናቸው። የዲጂታል ሚዲያውንም እንደዚሁ ማየት ተገቢ ነው። የሜንስትሪም ሚዲያው ዛሬ እጅግ በጣም ተስፋፍቷል። በየክልሉ ያየን እንደሆነ በምልክት ቋንቋ በየክልሉ በአስተርጓሚ መስማት የተሳናቸው ራሳቸው እየቀረቡ ዜና እያዘጋጁ ፕሮግራም እየሰሩ ያየን ነው እና
ይሄ ጅግ በጣም አበረታች ነው። ወደፊትም ሊቀጥልም ይገባው ነው። ሌላው ጥሩ ድል ጥሩ መልካም አጋጣሚ ብዬ ማስበው የህጎች መውጣት ነው። እና አንዳንድ ለምሳሌ በአፍሪካ ውስጥ ያየን እንደሆነ አራት የአፍሪካ አገሮች እንደ ግንባር ቀደም አርአያ የሚሆን ስራ ሰርተዋል። በዚህ ዘርፍ አራት የአፍሪካ አገሮች ማለት ነው። ለምሳሌ የኬንያን፣ የኡጋንዳን፣ የዚምባብዌንና የደቡብ አፍሪካን ህገ መንግስት ያየን እንደሆነ እነዚህ አራት ሀገሮች በህገ መንግስቶቻቸው ምልክት ቋንቋን በግልጽ ያስቀመጡ ናቸው። በተለይም ከነዚህ አራት ሀገሮች ውስጥ ኬንያ የኬንያ ምልክት ቋንቋ ብላ በሙሉ ስም ጠርታ በህገ መንግስቱ ውስጥ እንዲካተት ያደረጉበት እጅግ በጣም ተስፋ ሰጪ የሆነ ነገር ነውና ይሄም ለሌሎች አፍሪካ ሀገራት ጥሩ ተሞክሮ ሊሆን ይችላል። ወደ ኢትዮጵያ ያየን እንደሆነ በቅርብ ጊዜ የጸደቀውን የኢትዮጵያ ቋንቋ ፖሊሲ ያየን እንደሆነ ይሄም በጣም ተስፋ ሰጪ ነው። ነገር ግን በህገ መንግስት መጽደቅና በቋንቋ ፖሊሲ ብቻ መጽደቁ የተለየ ያደርጋል። በህገ መንግስት የህጎች ሁሉ የበላይ እንደሆነ እንደመሆኑ መጠን በህገ መንግስት ውስጥ ስሙ የኢትዮጵያ ምልክት ቋንቋ ተብሎ ከነሙሉ ስሙ ተጠቅሶ መጻፉ እጅግ በጣም የሚያቆራና ሌሎች ህጎችም ከዚሁ የሚመነጩ ናቸው። የኢትዮጵያ በቅርቡ በሚኒስትሮች ምክር ቤት ሁለት አመት እንደዚህ ሆነዋል የጸደቀ የኢትዮጵያ ቋንቋ ፖሊሲ አለ። እዛ ውስጥ ስለ ምልክት ቋንቋ፣ ስለ መስማት የተሳናቸው እንዲሁም ስለ አስተርጓሚዎች በግልጽ የተቀመጠ አረፍተ ነገሮች አሉ። ይሄም አንድ ተስፋ ሰጪ ነው። ነገር ግን ህጎች ብቻቸውን ተግባራዊ የሚደረጉበት መንገድ ከሌለ ብዙም ላይጠቅሙ ስለሚችሉ አስገዳጅ ህግ መውጣት አለበት፣ ያ ተፈጻሚ እንዲሆን ማለት ነው። ሌላው የቴክኖሎጂ እድገት ነው። አሁን የተለያዩ ዓለም ክፍሎች በተዘዋወርኩባቸው ያየኋቸው ቴክኖሎጂዎች ለመስማት የተሳናቸው እጅግ በጣም ደስ ይላሉ። ለምሳሌ አሜሪካን ሀገር በቅርቡ በነበርኩበት ጊዜ እያንዳንዱ መስማት የተሳናቸው እዛ ሀገር የሚኖር ኢትዮጵያዊም ሆነ አሜሪካዊ ስልካቸው ላይ በቤታቸው ውስጥ የቪዲዮ ፎን ቴክኖሎጂ አለ። ይሄ ማለት ምን ማለት ነው? ቪፒ ይሉታል ባጭሩ። ለምሳሌ አንድ መስማት የተሳነው ከአሜሪካን ሀገር ወደ ኢትዮጵያ ለመደወል ቢፈልግ በቀጥታ የሚደውለው ያ መስመር የሚያገናኘው ካስተርጓሚ ጋር ነው። እዛ አገር አሜሪካን አገር በተገኘ 24 ሰዓት ቁጭ ብለው የሚጠብቁ ልክ ድሮ ኦፕሬተር የ97 ላይ ኦፕሬተር እንደምንላቸው ማለት ነው። እነዚህ አስተርጓሚዎች ወዲያውኑ ያነሱና መደወል የሚፈልግበት ቦታ ላይ ይደውላሉ። እኔ ጋር የሚደውል ከሆነ መሃል ላይ ሆነው እነዚህ አስተርጓሚዎች ያስተረጎሙ ያገናኙናል ማለት ነው። ይሄንን አገልግሎት የትኛውም ዓለም ክፍል መደወል ቢፈልጉ በመንግስት ድጋፍ 100% ነጻ ተደርጎ ድጋፍ ተደርጎላቸዋል ማለት ነው። ይሄ የተግባቦትን ክፍተት ለመሙላት ትልቅ አስተዋጽኦ አለው ማለት ነው። ሌሎች አሁን የተመረቱ ያሉ ሶፍትዌሮች አሉ። ለምሳሌ ምልክትን ወደ ጽሑፍ የሚቀይሩ፣ ድምጽን ወደ ምልክት የሚቀይሩ ሶፍትዌሮች አሉ፣ አፕሊኬሽኖች አሉ። ሌላው በጣም ጉግል እየሰራበት ያለው አንድ የቅርብ ቴክኖሎጂ ነው፣ ጉግል ግላስ ይባላል። ምንድነው የሚያረጋው? እርግጥ ኢንተርኔት ኮኔክሽን ይፈልጋል። ምንድነው የሚያረጋው? ይሄ መነጽር መስማት የተሳነው በሚያጠልቅበት ጊዜ በማንኛውም ሰዓት ላይ እዛ ላይ አስተርጓሚው መነጽሩ ላይ እንዲታየው ይሆናል ማለት ነው። ከሰዎች ጋር በሚግባባበት ጊዜ፣ በሚነጋገርበት ጊዜ አስተርጓሚውን እዛው መነጽሩ ላይ የሚያይበት ቴክኖሎጂ ነው ማለት ነው። እንግዲህ እነዚህ መልካም አጋጣሚዎች አሉ እና ይሄንን ለማለት የቻልኩት በቅርቡ አሜሪካን ሀገር የፉል ብራይት ስኮላርሺፕ አግኝቼ በተጓዝኩበት ጊዜ ያየዋቸው መልካም ተሞክሮች አሉና ኢትዮጵያ ውስጥ ቢገኙ ብዬ እጅግ በጣም የጓጓሁላቸው እና በዚህ አጋጣሚ ጋላውዴት ዩኒቨርሲቲን ላመሰግን ወዳለሁ። በዓለም ላይ ካሉት ብቸኛው የመስማት የተሳናቸው እንዲሁም በዘርፉ ተመራማሪዎች እጅግ የሚደነቅ ተቋም ነው። የተመሰረተው ከ157 ዓመት በላይ ነው እና 5 ወር በቆየሁበት ጊዜ የተለያዩ ጥናት ምርምሮችን፣ ላብራቶሪዎችን፣ ስብሰባዎችን ለመካፈል አንዳንድ ንግግሮችን ለማድረግ እድል አግኝቼ መስማት የተሳናቸው ያላቸው የቴክኖሎጂ ድጋፍ
ተቋማዊ የመንግስት ድጋፍ ምን እንደሆነ ለማየት ሞክሬያለሁኝና ጉብኝቴን አጠናቅቄ ለመምጣት የመጨረሻ ሪፖርት በማቀርብበት ጊዜ ጋላዴት ዩኒቨርሲቲ ፕሬዝዳንት ጽፈት ቤት ክቡር አምባሳደር ፍጹም አረጋ በአሜሪካን የኢትዮጵያ ባለሙሉ ስልጣን አምባሳደርን ጋብዘው በዚህ ቦታ እንዲገኙ አደረጓቸው። እኔም ጥሩ ድል ነበረኝ ሳቸውን የማግኘት የማውራት ረጅም ጊዜ ሳቸው ወደ ኤምባሲ ጋብዘው ረዘም ላለ ጊዜ አውርተን እጅግ በጣም ጥሩ ወዳጅነት ፈጥረናል እና ወደፊት ይሄ ትብብር መቀጠል እንዳለበት ወደ ኢትዮጵያ መተው የጋላዴት መምህራን የጋላዴት ተቋም ሰዎች እዚህ መተው መስማት የተሳናቸውን ኢትዮጵያውያንን ሊያግዙ በሚችሉበት መንገድ ላይ ትብብር መደረግ እንዳለበት ሐሳብ ተለዋውጠናል። ከዛም ባሻገር ደግሞ ባለፈው ሳምንት ክቡር አምባሳደር የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ አሜሪካንን በጎበኙበት ሰዓት ጋላዴት ዩኒቨርሲቲንም እንዲሁ እንዲጎበኙ እድሉ ተመቻችቶ ከተቋሙ አመራሮች ጋር ያደረጉት እጅግ ተስፋ ሰጪ የሆነ የትብብር ግንኙነት ይሄም እጅግ በጣም ተስፋ ሰጥቶናል። በዘርፉ ለምንሰራ መምህራን ባለሙያዎች እና ወደፊት በመናደርጋቸው ግንኙነቶች ይሄንን አሁን ያለበትን ሁኔታ ከፍ ያደርጓል የሚል እምነት አለኝ። ጣፋጭ መዝናኛ ጣፋጭ መዝናኛ ጣፋጭ መዝናኛ ክቡራን ውድ አድማጮቻችን እንዴት ናችሁ? የት ናችሁ? ፕሮግራማችንን በምን አይነት ሁኔታ ሆናችሁ እየሰማችሁ ትገኛላችሁ? በስራ ቦታ ወይስ በትምህርት ቤት ወይስ ደግሞ በቤት? በቅርብ አዳማ ነበርን ባለፈው ሳምንትና አንድ ሰው የት ናችሁ እንዴት ናችሁ አለኛ እና ለካ ፌስቡክ የፌስቡክ አማራጫችን በምስልም የሚያሳይ ስለሆነ አድማጮቻችን የት ናችሁ እንዴት ናችሁን በደንብ እንደለመዱ ታውቀናል። አዎ አንድ አድማጭም እኮ ብሎ ነበር በቃ የሆነ ወዳጅ እየጠየቀኝ ይመስለኛል ብሏል። የት ናችሁ እንዴት ናችሁ ሲል በቃ ፈልጎኝ ነገር ነው የሚመስለውና አሪፍ መለያ ነች ብሎናል። እኛም እንግዲህ ማለታችንን እንቀጥላለን። ባላችሁበት ቦታ ሆናችሁ ይመቻችሁ ቀዳሚያ ያላችሁ ፍክት ድምቅ ያለ ይሁንላችሁ። ገና አሁንም ፕሮግራማችን ከኛ ጋር ሁኑ፣ አላለቀም፣ ገና ነው። የተሾመ አሰግድ ቆይታም ይቀጥላል። አዎ ዛሬ ምሽት ሚሊኒየም አዳራሽ ያለውን የማጃቴ ኮንሰርትን አሪፍ የኮንሰርት ዝግጅት ማለት ነው አድማጮችን እየሸለምን ነው። 20 አድማጮችን ቅድም በመግቢያችን ላይ ጋበዝነውን የዓለም ወርቅ ጀንበሩን ሙዚቃ የዓለም ወርቅ የዓለም ወርቅ ጀንበሩን ሙዚቃ ማን ነው መጀመሪያ ጋበዝ ነው ብለን ጠይቀናል። አድማጮቻችን በቴሌግራሞቻችሁ ኮንሰርቱን መግቢያውን እንድንልክ በ0921 22 28 28 ላይ ጥያቄውን መመለስ ትችላላችሁ። እኛም አሁን ተናግረነዋል። እንድታሸንፉ ከመፈለጋችን ብዛት 20 አድማጮች ይላክላችኋል ከፕሮግራማችን በኋላ ማለት ነው። አዲስ አበባ የምትገኙ አድማጮቻችን ብትሆኑ ደግሞ በጣም አሪፍ ነው፣ ለመግባትም ስለሚመቻችሁ ማለት ነው። ስለዚህ ከመለሳችሁ ትዝናናላችሁ፣ ትደሰታላችሁ ማለት ነው። አሁን ደግሞ ቀደም ሲል ወደ ጀመርነው የተሾመ አሰግድ ወግ ልሰዳችሁ። ባልደረባችን ገድለ ሚካኤል አበበና ተሾመ አሰግድ የሚያደርጉት ጣፋጭ ቆይታ ቀደም ሲል ጀምረነዋል። አሁን ደግሞ እንጨርሰው፣ ወደዛው እንሂድ። ያንን ጋራ አቋጠሽ ሁሌም ዋልምሽ ያንን ጋራ አቋጠሽ ባሳብ የማይሽ የአገሬ ልጅ እንደምንድነሽ እንደምነሽ እያሰላሰልኩሽ ለቱም ያልፋ እንደምነሽ የቀኑ አረዛዝም መች ይገፋል እንደምነሽ እንኳን አከላትሽ አንቺ ውበት እንደምነሽ ቦታው ይናፈቃል ያለሽበት ወድጄሽ በፍቅርሽ መንደዴን አካል ሰው እወቅ የሆዴን ወድጄሽ
بفكش من درين أكل سو وكب يخودين عقي يمتال تزتاو مولو عيرو ساكتلو هولو عنشم ياننقار عزوراشي بحسابي تبجالشي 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 ياننقار أقوارتش هولي مالبشي ياننقار أقوارتش بحسابي مايشي يا غير الاجي انت بندنشي يا منقرة أقوارتش كل ما لمشي يا منقرة أقوارتش واسابي ماشي يا غير الاجي انت بندنشي የተወሰኑ ሰዎች ላንሳ መቀላይ ለስላሴ ዘመድ ገብራም ላክ ሰለሞን አይለ ስላሴ አብዱቄ ከፈኔ ተሾማ ሰግድ ምን ያገናኛቸዋል ሬምቦ ባንድ ሬምቦ ባንድ ነው ስለሱ እናንሳ ታዲያ ሬምቦ ባንድ እንግዲህ ወደ 60ዎቹ መጨረሻ ላይ 68 69 አካባቢ ነው እኔ ተከክለኛው ይሄ ነው ለላችር ሜዲ ዘመድ ያስተውም ሲሆን እኛ ተሰባስበን ከዘመቻው መልስ እኔ ዘመቻ አልሄድኩም ባለውበት በነበርኩበት ከተማ አንድ ያው እዚያው አዲስ አበባ ጉልሌ አካባቢ የነ ታገር ጥሪ ሲባል 25ቱንም ቀበሌ ያደርሻለሁ በከፍተኛው ውስጥ እንደገና ደግሞ በተጠራውበት ቦታ ሄዳለሁ ያው የነ ታገር ጥሪ ነው ከሰራዬ ጋር ሰራዬ አሜሪካ ሚሽን አስተምር ነበር እዛን ጊዜ በቀላይ ለስላሴ እነ ሰለሞን አይደ ስላሴ እነ ዘበርጋ አብርሃም ላክ ደግሞ ዩኒቨርሲቲ ነበሩ ሌሎችም ልጆች አሉ ነጋሽ አብርቄ ዩኒቨርሲቲ ነበሩ እነሱ ነው ሁሉ አቶ ተስፋዬ ለማጋ ተገናኝተን ያው በፊት ሌላ ስም ነበረው በኋላ ስሙን ቀየረው ጥሩ ስም ስላልነበረ ሬምቦ ብለን አቋቋመን ባንዳችን ተቋቋመ ትራምፔት ሳክስፎን ንጉሴ ኃይሉ የሚባል ጓደኛችን ነበረ እሱ ሳክስፎን ጫወታል በቀላይ ለስላሴ ትራምፔት ጫወታል ሰለሞን ለስላሴ ጊታር ጫወታል ሊድ ጊታር ዘመድ ገብረአብ ላክ ቤዝ ጫወታል አቶ አብዱቄ ከፈኔ ፒያኖ ኪቦርድም ይጫወታል እኔም ሁሉ ለገብረኝ ፒያኖ ባለበት እኔ ጋሽ ኦርጋን ጫወታለሁ ኦርጋን ብቻ ባለበት ደግሞ ጋሽ አብዱቄ ኦርጋኑን ይይዛል እኔ ድምጻዊ ሆናለሁ ሞር ለጻነት ይኖረኛል ለመጮህ በልቤ ኮዲ ስለሚወጣ ድምጹ ሞር ለጻነት አገኛለሁና እነዛ ሆነን ቀጠልን በሬምቦ ባንድ ከተሰሩት ሙዚቃዎች ትዝታ ባቲ ፈርፈር ሽቱ ስንብት ሌሎችም ደግሞ በተለያየ አይነት መሳሪያ የተሰሩ ያው ሙዚቃዎች አሉ እንደ አልማዝን አይቼ አልማዝን ሳያት ያለቀሰ ሲስቁ ቢት ይወተነሽ እነዚህ በሙሉ የጋሽ ጥላሁን ናቸው እኔም አንድ ትዝታና ባቲን ሰርቻለሁ በድምጽም በሙዚቃ እንግዲህ ይሄንን ያህል ከሰራን በኋላ ከብዙ ትግል የኑሮን ጉዳይ አለ አንዳንድ እንቅፋቶችም ነበሩና ሬምቦ በ72 ዓመተ ምህረት የሬምቦ አባሎች በየፊናችን ተጓዘን እኔም ወደ ጀርመን ሀገር ሄድኩ ሌሎቹም በተማሩበት ሙያ ተመርቀው ወደ ስራ ዓለም ገቡ ከዛ በኋላ ስራችን ታሪክ ሆኖ ቀርቷል ያንተን ሙዚቃዎች አግኝቻቸዋለሁ አንዱ ካልማዝ ኃይሌ ጋር ሰራው ነው አይደል አዎ በመከታተል ላይ የምትገኙት የጣፋጭ መዝናኛ የሬዲዮ ፕሮግራማችን ነው ያዳመጣችሁን ስለሆነ እናመሰግናለን ወደ ሬምቦ ባንድ ለመልስ ሬምቦ ባንድ ለብዙ አይነ ስውራን አርአያ የሚሆን የነበረ ባንድ ነው ተሾመ እንደምታቀው አንተ ከሄድክ በኋላ ብዙ አይነ ስውራን አንተ በመጣበት መንገድ አልመጡ ብዙ አይነ ስውራን ግን ድምጻቸው በጣም ጥሩ ነበር የሙዚቃ ህይወታቸውም የተስተካከለ ባለ መሆኑ ምክንያት ካንተ በኋላ ብዙ ሰዎች አንተን ተከትለው መምጣት አልቻሉ ምክንያቱ ምን ይመስላል እኔ በነገራችን ላይ ገድለ ነገሮችን ሸፋፍኖ ማለፍ አልወድም ልክ ኃላፊነት መውሰድ የነበረበት ያለበት የሚኖርበት ኢናብ ነው የኢትዮጵያ አይነ ስውራን ማህበር ኢናብ ለዚህ ለአይነ ስውራን መደራጀት ተጠያቂ ነው እና የሙዚቃ እኛ በነበርንበት ጊዜ ለምሳሌ የተለያዩ የሳውንድ ሲስተም ከየቦታው ጠይቀን ለምንን አፋውጥተን በአሜሪካን ኤምባሲ በኩል ጥሩ ሳውንድ ሲስተም አግኝተን ነበር ቤዝ ጊታርም አምፕሊፋየር ለሊድ ጊታርም የሚሆን አምፕሊፋየር እና ያንን ድርጅቱ ይዞት በስነ ስርዓቱ
ያሉትን የነበሩትን ወጣት አይነ ስውራን ሙዚቀኞችን አበረታቱ ቢሆን ቢሆን ቦታ ሰጥቶ ተለማመዱ እንደፈል ሾው አዘጋጅ ብሎ አለበለዚያም ድርጅቱ ራሱ ወዲያ ወዲህ ብሎ ፕሮግራም አዘጋጅቶ አይነ ስውራን እንዲደራጁ የማድረግ ሪስፖንሲቢሊቲ ነበረበት። ያንን አልተወጣም ይሄ ድርጅት እና በጣም ነው የማዝነው። አሁንም ቢሆን ዝም ብሎ ይቅርታ አርግልኝና አካል ጉዳተኞች ተብሎ ላፕቶፕ ተሰጥቶ ዊልቸር ተሰጥቶ ይችላል እንዲባል አይደለም እኔ ፍላጎቴ። ምኞቴ ለአይነ ስውራንም ቢሆን ባሉበት ቦታ ሰበታም ይሁን ባኮም ይሁን ወላይታ ሶዶም ይሁን ባሉበት ቦታ አትሊስት አለን የሚሉ ድርጅቶች ተጠሪ ነን የሚሉ ሰዎች ኮምፒውተር ላፕቶፕ ብቻ ማቅረብ አይደለም ከተቻለ ብዙ እድል አለ እኮ አሁን በመካከለኛ ምስራቅ አካባቢ ያሉ እርዳታ ሰጪ ድርጅቶች ይኖራሉ ወይ አሜሪካም ቢሆን የሃይማኖት ድርጅቶች ወይም የበጎ አድራጎት ድርጅቶች ይኖራሉ እነሱን እርዳታ ጠይቁ ከመማሪያ መሳሪያ ሌላ የመለማመጃ መሳሪያ የሙዚቃ የብዙ ነገር ከስቱዲዮ ጀምሮ የብዙ ነገር ማቋቋም የሚችሉ ድርጅቶች አሉ። አይነ ስውራን ሙዚቀኞች ሆናችሁ ጥሩ ድምጽ ይያላችሁ ማውጣት ፈርታችሁ ከሆነ አትፍሩት አውጡት ተለማመዱ በየሜዳው ባላችሁበት ግቢ ባላችሁበት ቦታ ተለማመዱ። አዲስ አበባም ውስጥ ያላችሁ ደግሞ ምንኛ ይርዳ ከሆዳችን አይደለም ይዘን የወጣነው ስጦታችን ችሎታችን ያው እንደማንኛውም አይናማ ሰው ተለማምደን ነው አይናማዎች እንደውም እድሉ ይቀላቸው ነበር እና እናንተም ባላችሁ እድል ሞክሩ ወደ ኋላ አትበሉ ትምህርት ቤቱም ውስጥ ሆናችሁ የትምህርት ቤቱን ባንድ ካለ ጆይን አድርጉት በየቀበሌያችሁም ደግሞ ካለ የቀበሌ የኪነት ቡድን እንጃ እንደሁን እንደድሮ ያለ አይመስልም ያለማ ግን ካለ ቢኖር ወጣቶች ማህበር ውስጥ ለምሳሌ ያንን ሞክሩ እድላችሁን ተጠቀሙበት ባንዶች የሚቋቋሙ ንቅድም እንዳልከውን ኢትዮጵያ የነሱራን ብሔራዊ ማህበር ባሉ ተቃዎች አሁን እናንተ ከሄዳችሁም በኋላ በቅርብ ጊዜ የእቃ ለገሳ አግኝቷል ሌሎችም በአካል ጉዳተኞች ዙሪያ የሚያቋቋሙ ተቋማት እንደ ሬምቦ አይነት ባንዶችን መፍጠር የሚችሉ ይመስለኛል አይደል ኤግዛክትሊ ስንት አልበሞች ሰራህ ተሽ ኢትዮጵያ ውስጥ ይያል የኩባያ ወተት የመጀመሪያው አልበሜ ነው ከዛ በኋላ ኮሌክሽን የተለያዩ ሰዎች ጋርም ሰርቻለሁ ከነ ራይል ዮሐንስ ኬነዲ መንገሻና አሰፉ ደባልቄ በኋላም ደግሞ አሜሪካ ነገር ከገባው በኋላ ከማርታ ሻጋሪ ኤልያስ ተባባልና በዛው ርቃስ ፓጋር ሰርቻለሁ በሙሉ አልበም ደረጃ ግን ሁለት ናቸው የተሟሉ አልበሞች ኦኬ ደርባባይ የሚል አልበም አለ የቁባያ ወተት አለ እነዚህ ሁለቱ ናቸው አልበም ደረጃ ኡጉጉጉጉ ኡጉጉጉጉ ገዳዬ ገዳዬ ግዘመዲ አካልኝ አባባ ጉብሸካየባ የኩባያ ወተት የለውም ማረፋ የለውም ማረፋ ኩባያ ወተት የለውም ማረፋ የለውም ማረፋ በሽታዬን የሚያውቅ አስታማሚ ጠፋ አስታማሚ ጠፋ ሽታዬን የሚያውቅ አስታማሚ ጠፋ አስታማሚ ጠፋ ሁለታችን ታመን አንድ ቤት አደረን አንድ ቤት አደረን እሷ ደህና ገደች ባሰብኝ እኔን ሰብኝ እኔን ማንም ሰው ሳይሰማው ማንም ሰው ሳያውቀው ወድጀሽ ወድጄ አወቀ እንደሆን የተሰማ እንደሆን ገደል ያክላል ጉድ እባካችሁ ጎበዝ ፍቅርን እንክሰሰው ፍቅርን እንክሰሰው አንከሰው እንኳን ትንሽ እንውቀሰው ትንሽ እንውቀሰው በየባቡር መንገድ በየ
የስራው ቦታ ሰው ማስጨነቅ ሰይምነው ፍቅር ካገል ያንቺን ነገር ለኔ የኔን ነገር ላንቺ መቸው ነገሩን የኔን ነገር ላንቺ ያንቺን ነገር ለኔ መቸው ነገሩን ተለላለው ተኙ አለያዩንና አለያዩንና ፏትና ገሪ ፋልናገር እንታረቃለን ወይ እግዚአብሔር ነገር ወይ አምላክ ነገር ረደሴ ግራዶ አለቀልሽ ልቤ ተንዶ ሰይምነው ፍቅር ካገለሽ ሰይምነው ፍቅር ካገለሽ በመከታተል ላይ የምትገኙት የጣፋጭ መዝናኛ የሬዲዮ ፕሮግራማችንን ነው። ያዳመጣችሁን ስለሆነ እናመሰግናለን። ከአመት በፊት ወደ ኢትዮጵያ ስመጣ ደጋረገና ማህደር ኢንተርቪው አደረጉ ወቅት ወደ ኋላ ተመልሼ የሰማሁት ነበርና ወደፊት ሙዚቃ የመስራት ሐሳብ እንዳለ ገልጸ ነበር። አዎ ምን ነው ተቆ? እንደም ወዳልኩት ለመለስም። እሺ ያ ምንድነው? እኔ አሜሪካ ነገር ልስራ እንጂ ከጆዳፍ ነው የኔ ኑሮ ማለት ምንም የሚያደባበቅ ነገር የለም። የቤት ክራይ ትከፍላለህ፣ የምግብ ትከፍላለህ፣ አንዳንድ ወጪዎች ኖሮሃል። እነዛ ሁሉ ሆነው አንድ አልበም ለመስራት ደግሞ በሺዎች የሚቆጠር ዶላር ነው የሚጠይቀው። በሺዎች ሜቢ 50 ሺህ 60 ሺህ ሊሆን ይችላል። ስቱዲዮ ትከፍላለህ። በሰዓት ከ500 ብር ጀምሮ የሚጠይቁ ሰዎች አሉ። ስቱዲዮ ውስጥ ገብቶ ለማይመች ለመቅረጽ እንደገና ደግሞ ለሜሎዲውና ለዜማውና ለግጥሙ ትከፍላለህ። ከዛ በኋላ ደግሞ ለማከፋፈል ለማሳተም ትከፍላለህ። ያንን በግሌ ማድረግ አልችልም። በድርጅት ደረጃ ከነበሩት ያው ድሮ ሙዚቃ ቤቶች ነበሩ። አሁን ደግሞ እንዳልኩ ዩቲዩበሮች ናቸው ዩቲዩብ ላይ የሚሰሩት ያው ናሆም ሬከርድስ ምንሾዋ አውታር ሆፕ እነዚህ ናቸው ሙዚቃ ኢትዮጵያ ሙዚቃ የሚያከፋፍሉ። ሌሎችም ይኖራሉ ነው የማላውቃቸው። እነዚህ ሰዎች ግን እኔ በግሌ ያን የተፈልገውን ወጪ አውጥቼ ብሰራ ከኔ የሚቀበል ሰው ደግሞ ያንን ካቨር የሚያደርግ መክፈል አለበት። ያን ካልከፈለ እኔ ዝም ብዬ በነፃ የምሰጥበት ምክንያት የለኝም። እና ያ ተስፋ ስለሚያስቆርጠኝ ነው ከሙዚቃ የራቀ የሚያስመስለኝ እንጂ ከሙዚቃ እንኳን ልርቅና በህልሜም ጭምር ነው ሙዚቃ የምሰማው። እኔ ሌሊት ስተኛ ሙዚቃ እየሰማሁ ነው የምተኛው። የስራ እድል ካለ ሙዚቃ እየሰራሁ ነው የምኖሩ። ግን የስራ እድል እንዳልኩ በተለይ ኮቪድ ከመጣ ወዲህ በጣም ደክሟል። ከኛ ይልቅ ሞር ስራውን እንትን ያሉት ዲጄው የሚባሉት እነዚህ የሙዚቃ ጫዋቾች በኮምፒውተር ከሳውንድ ሲስተም ጋር ገጥሞ የሚያጫውቱት ሞር ገንዘብ ያገኛል። እኛ ብንለውም ብንሰራውም ደጋፊ ካላገኘን ስፖንሰር ካላገኘን ምንም በግላቸው መስራት ያስቸግራል። ጥላሁን ገሰሰ አብሯችሁ እንደሰራ ቃለሁ ከጋሽ ማህሙድ ጋር ሰርተሃል። እንደው ስታገኛቸው ሬንቦን በራሱ የባንዱ አባላት ሁላችሁም አይነ ስውራን መሆናችሁን ሲያዩ ምን ይሉ ነበር? ብናቀው ደስ በጣም ደስ ይላቸዋል። በጣም እጅግ በጣም ነው ደስ የሚላቸው። እኔ ኢንፋክት ጋሽ ጥላሁንም
አሽማ ቡድንም ሳገኛቸው አይናማው ይያሉ በቀልድ እንደዚህ ያርጉ አይናማው ማለት ስድብ አይደል የአፕሪሺየሽን ለነሱ አፕሪሺየሽናቸው መግለጫ ነው ካይናማው ካይንሱ ካይናማው ይበለጸ አይንሱ እንዴት እንደሚሰራ ለመግለጽ ሲፈልጉ አይናማው ነው የሚሉ እና ጋሽጥላሁን ከሬምቦ ጋር በሰራበት ጊዜ አራት ሸክላዎች ነው ሁለት ሸክላዎች ነው የሰራው አንደኛው ሸክላ አልታወቀም አልተሰማም ተቃጥሏል አንደኛው ሸክላ ያው የፈርፈር ሽቱና ሰነበት ነው ግን የተከፈለው ገንዘብ ላይ ለራሱ የቤንዚን ብቻ ወስዶ ቀሪውን ገንዘብ ለባንዳችን መቋቋም የሰጠው አሽጥላሁን ነው እና በጣም ነበርም ይወደን መንገድ ላይ ሲሄድ በመኪና ሲሄድ ካየን አቁሞ ወደ ምንፈልግበት ራይድ ሰጠናል ወይም ምንፈልገው ነገር ካለ ጠይቆን አድርጎልን ያርፋል እንደዛ ነው አሽጥላሁን ማለት ጋሽ ማሙድም ደግሞ ባገኘበት ቦታ ምንም ለምን እሱ ከአይነስውሮች ጋር ሰርቷል ኃይለ ማርያም ገብረ ጊዮርጊስ የሚባል አይቤክስ ባለ ጀርመን ያለው አዎ ከኃይለ ማርያም ጋር ሙሉ ሸክላ ሰርቷል እና ብዙም ስራ ሰርቷል በክለብም ደረጃ እንደገና ያው ከኔ ጋርም ሰርቷል ከኔ ጋር እንደውም ብዙ ጊዜ ሮሃ ባንድ አብረ ነበር እሱ እኔም ድምጻዊ ነበርን እዛን ጊዜ የባንዱ አልፎ አልፎ ደግሞ ሰርግም ሲኖር አብረን እንሰራለን በዓላት ሲኖሩ በመንግስቱም ደረጃ ታዘን አብረን ሰርተናል በዓላት ሲኖር ለፊሊፕስ 50ኛ አመቱ ሲያከብር ከኔ ጋር ጋሽ ማሙድ ተጫውቷል እና ብዙ ጊዜ መስመር ላይ እንገናኛለን ጅቡቲም ለጉብኝት እኔ ጅቡቲ ሲጫወት ይመጣ ነበር የዛን ጊዜ እሱ እስቲ በቃ ጫውተኝነት ትንሽ አስጫኝና ልሂድ ይለኛል እኔ የምሰራበት ሆቴል መጥቶ ዘፍኖ ሰውን አስደስቶ ወደሚሰራበት ቦታ ይሄድ ነበር እና በጣም ትሁት የሆነ ሰው የመጨረሻ ትሁት ከልቡ ከአንጀቱ እሱ ብቻ ሳይሆን ሌሎችም አሉ ነፍሷን ይማረው ብዙዬ እንደዚሁ በቃ ሙዚቃ ከኛ ጋር ሰርታ አታውቀም ነበር ለመጀመሪያ ጊዜ ስትሰራ እኔና ዘመድ ነበርን ለቁምላቸው ነበር ለበቀለ ኃይለስላሴ እና ንጉሴ ኃይሉ ለሰለሞን ኃይለስላሴ ነበሩና ይሄን ስንሰራላት የሷ ሙዚቃ እንዲሁ ሳይሰማ ቀርቷል ሂሩት በቀለ ደግሞ አሁንም አለች በህይወት ግን የዛን ጊዜ ቀበና ድሮ ስታውቀን ቤቷ ጋብዛን አሩጌ ሸክላዎች እሷ ቤት ያዳመጥን እነዚህ የድሮ ዘፈኖች እሷ ቤት ቁጭ ብለን ያዳመጥን ምንም እንትን የሌላት በቃ ምንም አይነት ወደ ኋላ የሚጎትት ነገር የሌላት ፊት ለፊት የሆነች ለአይነ ስውራን ታዝናለች ከቻለች ያቅሞን ያህል ታግዛለች እንደዚህ ነው ያሳለፍ ነው የኔ አካል እኔው ነሽ ምን አወርስሻለሁ አንጀትና ልቤ ያው ትችልሻለሁ የኔ አካል እኔው ነሽ ምናወር ስሻለው አንጀትና ልቤ ያው ትችልሻለው የኔ አካል እኔው ነሽ ምናወር ስሻለው አንጀትና ልቤ ያው ትችልሻለው የኔ አካል እኔው ነሽ ምናወር ስሻለው አንጀትና ልቤ ያው ትችልሻለው ይልማ ገብረአብ የሙዚቃ ግጥም ደራሲው ያንተን የኔ አካል የተሰኘውን የግጥም ሙዚቃ ደራሲ ስሰማው እሱን ዘፈን ይነዝረኛል ይላል ይልምሽ አራት ሙዚቃዎች ደርደር ብትለኝ አንዱንም መርጠው እሱን ነው ብሎ ነግሮኛል ሌሎች ዘፋኞች ሲዘፍኑት ከመናደድ ከመናገር አልፌ በጣም ትልቅ መጥፎ ስሜት ውስጥ ገብቻለሁ እና ተሾመ ፈቅዶልናል አሉኝ አለ ያንን ጋራ የኔ አካል በዛ በሆነ በጥሩ ቅላጼ ተሽ አንተ ሰርተው ሌሎቹ እንዲደግሙት እውነት ፈቅደህ ነው አልፈቀድኩም የጠየቀኝም አልነበረም አንድ ቪዲዮ ለቋል ጃኪ ጎሲ አይ አውቃለሁ ያ የተፈጠረው ራሱ መጀመሪያ የኔ አካልን ሲያወጣው እኔ እንዳጋጣሚ ሚኒሶታ ለሥራ ነበርኩና ሰምቼ ፋን ምንድነው ኢንስትሩመንታል ነው አልኩኝ የሙዚቃ መሳሪያ ተጫውቶበት ነው ስሰማው
ومكاره واسقرمي ذن مشتون على كمني يا زانجزي يوتيوب لا يتوتو بفيور درجة جنزب المياجيني بس على كم الناس سمعوا تنادركم يجاكي كونسرت أمريكا سيجمر عند قادنيا يدولا لنا جاكين باك كونسرتو لاي ديسين دتكيني فلقالو علي من اللي هنو جاكي كونسرت لاي مكيني مجمرا درجة زفنين أوتوتو سيشابتشبو فقادات أيكيني وزي لاي السو لدراسي كفيالو لقطامي كفيالو بلورو جوسي in the house لاي ندوم ياوتو نا جوسي سياكال تلسيلو سيكاراكرو سو لاغنيو هالشاركو نايلو أني قل يت أيكيني ميلو فلقو يت أيكيني ميلو ندوم ني بزنگیزی سرکن بیابوتان سلام مبتن با کار دارگی، یه سرکن برای بتن نبر، مس اهیت ملاعات کرد، یه تام ملاعات ایم، سرک با سرک، آمریکان سرک نه، لطافت چلیم، یه تام بیام مس اهیت، یا بشه بیزنس با میسرات چبته نه یا بشه بیزنس با میشه تبت بوتا یه نی سرکاله، با آمریکان اگر با میتاید تلویزیونش የው የፓብሊክ ቴሌቪዥን ፕሮግራም ይዘው የኔ ስም አለ አትሊስት አንዱ ከተማ ውስጥ ሲጫወት የሚያይን ሰው ስልኬን ያገኘዋል ስለዚህ አልጠፋው እኔ ጠየቀኝልም መጨረሻ ላይ ሰዎች አስተራቂ ሆነው በኔና በጃኬ መካከል ገብተው የለም ለካደለህም አንተም ፈቃድ ይቅርታ ጠይቅ አንተም ደግሞ በቃ ይቅርታ አርግለት የሱ ኮንሰርት ሊበላሽ ነው ሲባል وعلى دي سي تطرح هيدكو سو يزغاجي كونسرت لاي از سرپرايز جيست نو يغباوت ستيج لاي ياو قدم انداركو ني ودوهالا لملسن عند النقر اكافان اكافا كالالكو چكرال سلازي عالم فقاد متشاواتو تككل اي دلم يام من دلو لاني تلك بيك ديل هونو تلك نقر هونو سايهون የባለሙያው ለባለሙያው ለሙያው ሪስፔክት መስጠት አክብሮት መስጠት ያን ካላደረጋችሁ የኔ ስራ እንዳላችሁ የምታቀርቡት ከሆነ ዋጋ የለው እንደራሳችሁ ስራ አርጋችሁ ሙሉ በሙሉ ደራሲው አለ የግጥሙ የዜማውም ደራሲ አለ ለነሱ መስጠት አለበት ክብር ሆነ የሚከፈልም ነገር ካለ በዚህም ላይ ደግሞ ለዘፋኙም ቢሆን የሚገባውን አክብሮት መስጠት መከፈል ኤሌመንተሪ ነው ዋና አክብሮት መስጠት ነው እና ያንን አድርጎ ቢዬ ያው ይቅርታ ተጠያየቅን እዛ በኋላ ደግሞ ሌሎችም እንደዚህ እየተነሱ አሁን ያንን ጋራው የሚለው በሙቪ ላይ አይቻለሁ ግን ምን ማድረግ ይችላል አቅም የለኝም መክሰስ ሲባል ኑሮ የአሜሪካ እነዚህ ብከስ ሱን ለማስጨረስ እንዴ የሚያልቀው እንኳን ቢሆን ገንዘቡ የትና የት ነው የሚሄደው የነሱን የእንትኑን ያህል ግማሽ እንኳን አይሆንም ሪስፔክቱ ግን ተገቢ ነው አትሊስት መጠየቅ አለበት ማንኛውም ሙዚቃ የማንኛውም ሙዚቃ ደራሲ መሆነ ዘፋኝ ፍቃዱ መጠየቅ አለበት የሚገባውንም ደግሞ ክብር መስጠት አለባቸው 20 አመት አልበዛም ተሽ 20 አመት በጣም ብዙ እንግዲህ ምን ታለ እንዴ ብዙ ነው በጣም ምን ነው ምን አቆየ ይሄ ነው ያለውኩ እኔ አሁን ባለፉት 20 አመታት የተለያዩ የኑሮ ሁኔታዎች ገጥመውኛል በነገር ላይ እኔ ስኳር በሽተኛ ነኝ ኦኬ እና ስኳርም አንዱ ራስ ምታት ነው ጭንቀት ካለብህ ስኳር ከፍ ይላል ያንን በመድኃኒት መቆጣጠር ብቻ ሳይሆን በምግብም ተቆጣጣራውል እንደገና ደግሞ ብስጭት ካለብ ደግሞ የመለጠው ነው ማለት ስለዚህ ያ ሁሉ ስለነበረ እኔ አሁን እግዚአብሔር ይመስገን ስኳር እንዳለበት ሰው አይደለም ሰውነቴ በጣም ጤነኛ ነው አትላንታም ያለው ወንድሜ ያለ ዶክተርም ባጋጣሚ ሆኖ ኢትዮጵያዊ ዶክተር ናቸው እና በጣም ይንከባከቡኛል በጣም በየሶስት ወሩ ምርመራ አለኝ ካስፈልገ ደግሞ በየወሩም ልሄድ ይችላል እና በጣም ነው የሚንከባከቡኝ ወንድሜም ደግሞ አትላንታ ላይ ያለው እሱም የኔን ከስራው ከራሱ ጊዜ አንጻር በጣም የተጣበበ ጊዜም እንኳን ቢኖረው
መጀመሪያ የሚያስቀድመው እኔ ነው። እና በዚህ አጋጣሚ ያው ለወንድም እንኳን እግዚአብሔር ይስጥልኝ አመሰግናለሁ ባትልም የማየው አድማጭ እንዲያውቀው መፈልገው በጣም በጥሩ እንክብካቤ እንዳለው ምክንያት የሆነኝ አንዱ እሱ ነው። እዚህም አዲስ አበባም እህቴ ያለች ልጄም አለች ዶክተር የሆነች ልጅ አለች ናዮሚ ተሾመ አሰገድ ትባላለች። ከዛ በተረፈ ሳውዝ አፍሪካም አራት እህቶች አሉ። እንግዲህ ያውል እንደዚህ ነው የኔ እንክብካቤ። እንደው በዚሁ ከጀመርን አይቀር ቤተሰብ መስርተሃል አንድ ዶክተር ልጅ እንዳለች ነግረኸኛል። እስኪ አጠቃላይ ነገር ንገረኝ። አጠቃላይ ይኸው ነው አሁን እንደተናገርኩት ወንድሞቼ እህቶቼ በየከተማው ነው ያሉ። ቶሮንቶ ሁለት እህቶች አሉኝ፣ ቨርጂኒያ አንድ ወንድም አለኝ፣ አትላንታ አንድ ወንድም አለኝ፣ ሳውዝ አፍሪካ አራት እህቶች አሉኝ፣ ኖርት ካሮላይና እህቴ ያለች፣ እንደገና ደግሞ የእህቴ ልጆችም አሁን አዳድገው ትልልቅ ሆነዋል። እያንዳንዳቸው ጋር በሚሄድበት ጊዜ በማዕረግ ነው የሚንከባከቡኝ። እግዚአብሔር ያክብራቸውና ደብረ ዘይትም ታላቅ እህት ያለች አሁን እሷም እንግዲህ የኔ የታላቄ ታላቅ ነች። እና በየቦታው አሉኝ። ብቻ እግዚአብሔርን የማመሰግነው በዚህ ላይ ደግሞ ያው እንደምታውቀው እናንተንም ጨምሮ ሰፊ የሙዚቃ አፍቃሪ የአዲስ አበባም ሆነ የኢትዮጵያ ነዋሪ የገጠሩ በየክፍለ ሀገሩ በአንዳንድ ሁኔታ መልእክት ይደርሰኛል ያለው እና በእውነት እኔ አሁን ረክቻለሁ ላለሁ ግን ለዛ ሁሉ ደግሞ የሙዚቃ እንትን ሰርቼ ለማበርከት ጥረት እያደረኩ ነው። አንዳንድ ከህዝቡን ብዙ እንዳርቅ በማለት ኢትዮጵያ ብዙ ትቆያለህ እህታሽ? እግዚአብሔር ፈቃዱ ከሆነና ካሳካልኝ እስከ መስከረም ድረስ ቆያለሁ። ምንድነው መሰለህ እዚህ ጥያቄ መንደርደሪያ ፕሮጀክት ይዘህ መጣህ ወይ? ከሙዚቃ ጋር በተያያዘ ወደ ስቱዲዮ ልትገባ የምትችልበት እድል አለ ወይ? የድሮዎቹን ወዳጆችህን ገጣሚና ዜማ ደራሲያንስ የማግኘት ጊዜ ይኖርሃል ወይ ለማለት ነው። ካለ አበበ ብርሃ አበበ መለሰ በስተቀር ሁሉንም ይልማንም አግኝቸዋለሁ። ድሮ በሙዚቃ በተለያየ መንገድ ሲረዳኝ የነበረው አንዱ ዳዊት ፍሮ ነው። እሱንም እየፈለግኩት ነው። እንደገና ሌሎችም ደግሞ ከሙዚቀኞች ከባለሙያዎች በአብዛኛዎቹን አገኛቸዋለሁ። ደና ረጋኝ ወራሽ አሁን ከጎኔ ቆሞ ፕሮጀክቴን እንድሰራ የሚገፋፋኝ አንዱ እሱ ነው። አረጌ ነው አረጋኝ ወራሽ በጣም ትልቅ ሰው ነው። ከመጣሁ ጀምሮ መጀመሪያ ስመጣ እንደውም አይድል ላይ ያቀረበኝ እሱ ነው እንደ እንግዳ ይዞኝ እና አሁንም ደግሞ በተለያየ እስካሁን እስከቆየሁበት ጊዜ በተለያዩ ቦታዎች እንድሰራ መበረታቻ ይሰጠኝ አንዱ ደረጃ ኃይሌ ነው። አርቲስት ቲቪ አረጋኝ ወራሽም ያው አሁን ሪቮሉሽን ገብቻ አንድ ሁለት ቀን እንድሰራ ገፋፍቶኝ ገብቻለሁ። እንግዲህ እንዳልኩ ቅድም ወደ ደቡብ አፍሪካ እህቶችን ለማየት ሄዳለሁ። ከዛ ስመለስ ደግሞ ቀሪውን ጊዜ እስከ መስከረም ያለውን ጊዜ እንግዲህ የተቻለኝን ያህል ሰርቼ የሙዚቃ ፕሮጀክት እያዘጋጀው ነው። አንድ ተዘጋጅቶ ተቀባይ ያጣ ነጠላ ዜማ ቁጭ ብሏል። ተቀባይ ያጣ ስለ የሙዚቃ እንዳልኩ ቅድም የሙዚቃ አከፋፋዮቹ ወይ እሺ ያላሉ ወይም ቢያላሉ እያመላለሱኝ ነው ያሉት፣ ደጅ እያስጠኑኝ። እንግዲህ እግዚአብሔር ባለቀን ያ ነጠላ ዜማ ይለቀቃል ብዬ ተስፋ አደርጋለሁ። ሁሉ ነገር ተሰርቶ አልቆ ቁጭ ብሏል። ስንብትን ትንሽ በድምፅ ልታስታውሰን በጣም ደስ ይለኛል። ይህች አጋጣሚ ባንዳገናኝታን የፍቅር ሸማ ድርባ ጎናስፋን ሆኖ ሳናስበው ጊዜው በመሆኑ በቃ ተለያየን መሬር ነው አዘኑ ወጣቷ ዘንጣፋዬ ደህና ሰንብች አበባዬ ፊቴ ታጠበልሽ ቦምባዬ። አመሰግናለሁ። በጣም እናመሰግናለን። እጅግ በጣም እናከብርሃለን። እግዚአብሔር ይስጥልሽ።
ሶስት ላላጫውትሽ ሰው ከማይደርስበት ጋራስር ነው ቤትሽ ጋራስር ነው ቤትሽ እጆቼ የዳሶስት ላላጫውትሽ ሰው ከማይደርስበት ጋራስር ነው ቤትሽ ጋራስር ነው ቤትሽ በመከታተል ላይ የምትገኙት የጣፋጭ መዝናኛ የሬዲዮ ፕሮግራማችንን ነው። ያዳመጣችሁን ስለሆነ እና ደስመዋለሉ የዘና ሙበ
እንግዲህ በጣም አሪፍ ነው እና መሰግናለን በዛሬው ፕሮግራማችን ዶክተር ያሱ ኃይሉም ነበሩ አርቲስት ተሾ ማሰግድም እንግዲህ በተወሰነ ደረጃ የነበረን ቆይታ አስደምጣናል ከዚህ በላይ ሰዓትም ስለሌለን መሄድም ስለማንችል ማለት እጅግ አድርገን ነው እናመሰግነው አብራችሁን ስለነበራችሁ 24 ሰዓት የሚደመጠውን የኤፍኤም አዲስ 97.1 ውብ ዝግጅቶች ከዚህ በኋላም እየተከታተላችሁ እንድትቆዩ ባክብሮትን ጋብዛችኋለን ሳምንት ደግሞ በተለያዩ ርዕሰ ጉዳዮች በተለያዩ ፕሮግራሞችና በተለያዩ ዘና በሚያደርጉ ሙዚቃዎች እዚሁ ስቱዲዮ ላይ እንገናኛለን ይሄ ጣፋጭ መዝናኛ የሬዲዮ ፕሮግራማችን ጣፋጭ ሆኖ እንዲቀርብ የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበርና የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን በክብር አጋር ሆነው አቀርበውልናል በጣም በጣም እናመሰግናቸዋለን እንግዲህ ሳምንታችሁ የረፍት ቀናችሁ የተባረከ ያማረ ይሁንላችሁ ብለን ለሳምንት ቀጠሮ እንያዝ ሁሌም እንደምንለው ይሁን ያላችሁት አሁን ይሁን አሜን ጤና ይስጥልን ጣፋጭ መዝናኛ የቅዳሜ ምሳ ሰዓት አማራጭ የሬዲዮ የመዝናኛ ፕሮግራም ስራት ፕሮሞሽን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1 ጋር በጋራ የሚያቀርበው ልዩ የመዝናኛ ፕሮግራም ቅዳሜ ከስድስት እስከ ስምንት ሰዓት በኪነ ጥበብ በአካል ጉዳተኞችና በማህበራዊ ጉዳዮች ላይ አትኩሮ የሚቀርብ ልዩ ጣዕም ያለው ፕሮግራም ጣፋጭ መዝናኛ